ከዚህ በኋላ አማራ ነው ከዚህ በኋላ ትግሬ ነው የተባለ ቀን ነው የወልቃይትና የራያም ጉዳይ የሆነው እኮ ከዛ በፊትማ በሰላም ይኖሩ ነበር እኮ እነዚህ ሰዎች ኢትዮጵያ የምትባልም ሀገር ነበረች ከዚህ እስከዚህ ሰፊ ነች ጠባብ ነች ምናምን ብዙ ታሪካዊ ዳራዎች ሊነሱ ይችላሉ ግን ኢትዮጵያ ኦሮሚያ የሚባል ክልል ሳይኖር ኢትዮጵያ ነበረች አማራ የሚባል ክልል ሳይኖር ትግራይ የሚባል ክልል ሳይኖር ኢትዮጵያ ነበረች እነዚህ እንዴ የራያ አቀንቃኞች በደንብ ላይት የሚገባ ብዬ ማስበው ይሄ ራያ የሚባል እንቅስቃሴ እሱ ነው ዳብሮ መሄድ የሚቻለው ያለበት እንጂ ይሄ ትግራይ ነው ምናምን ነገር የሚባለው ነገር ይሄ በአጠቃላይ በአስተዳደራዊ ሂደት ራያ የሚባል እንትን አስተዳደር ራያ የሚባል የተሰጠ ክልል የለም የአቶ ጌታቸው ረዳ መግለጫ ስጋት አነበበታለሁ ምን አይነት ስጋት ፌደራል መንግስቱ ወደዛኝ ወደ አማራ ሳይድ ያደላ ይሆን የሚል ስጋት ያደረባቸው ይመስለኛል። ያን ታረዳድ ምንድነው ብሔሮች የመሰረቷት ኢትዮጵያ አለች እኔ ደግሞ ኢትዮጵያ ያቀፈቻቸው ብሔሮች አሉ እንደዛ ነው መረዳው እኔ። ጥሩ በዚህ ልንለያይ እንችላለን። ሰላም ጤና ይስጥልን ወደ ቤተሰቦቻችን እንዴት አላችሁ? አመር ሚዲያን እየተከታተላችሁ ነው። በሳምንት ሁለት ቀናት ወደ እናንተ የሚደርሰው የትንታኔ መርሃ ግብራችን ነው ጀምሯል። በዛሬው ፕሮግራማችን አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ መስተዳደር ፕሬዝዳንት ያወጡት መግለጫ አለ። ትላንትና ጊዜያዊ መስተዳደሩ ያወጣው መግለጫ አለ። ለመንግስት ኮሙኒኬሽን ጉዳዮች የተሰጠ ምላሽ የሚመስል እንደዛም ነው የሚለው መግለጫው። እሱን መግለጫ የተመለከቱ እንዲሁም የተለያዩ የመንግስትና የፌደራል የክልልና የፌደራል ባለስልጣናት ሰሞኑን በአማራ ክልል ተገኝተው ያደረጉትን ውይይት የተመለከቱ አንዳንድ ጉዳዮችን እንዳሰሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አማን እንዴት ነህ? እንደምን አለህ? ሰላም ነው አለን። ሰሞኑን አንዳንድ ነገሮች ተከስተዋል። ትላንትና አቶ ጌታቸው ረዳ መግለጫ አውጥተዋል በጊዜያዊ አስተዳደሩ ስም እና ምላሹም ደግሞ ብለው ያወጡት በቀጥታ የመንግስት ኮሙኒኬሽን ጉዳዮች አገልግሎት ለነ ዶክተር ለገሰ ቱሉ ያወጡት መግለጫ ነው። ለዛ ምላሽም ይሁን መግለጫው አውጥቷል። አንድ 3 4 ነጥቦች ያሉት መግለጫ አውጥቷል እና ከዛው ውስጥ ትኩረታችንን የሳቡትን ነገሮች መራርጠን እናወራለን። እንደው መንሳት ግን የፈለኩት እኔ ምንድነው የዚህ መግለጫው ላይ እንደተጠቀሰው የፕሪቶሪያው ስምምነት አተገባበር ላይ ሪፖርት እናቀርባለ ለጠቅላይ ሚኒስትሩ። ስለዚህ እዛ ላይ ማለት ምን ፈልጋቸው ነገሮች የሉም የሚል መነሻ አንስተው ከዛ ግን ኮሙኒኬሽን አገልግሎት ሚኒስቴሩ ያወጣው መግለጫ ላይ ምላሽም ይመስል ነገር መስጠትን ፈልጋለን ብለው ያነሷቸው ነገሮች አሉ። በመጀመሪያ ደረጃ ሁለቱን ሰዎች ለያይቶ ማየት ይገባሉ። ለጠቅላይ ሚኒስትሩ ሪፖርት ማድረግ አንድ ነገር ነው እና ዶክተር ለገሰ ቱሉ ያወጡት መግለጫ ሌላ ነገር ነው። ግን የመንግስትን አቋም አይደለም ወይ የኮሙኒኬሽን አገልግሎቱም ያወጣው ራሱና ለጠቅላይ ሚኒስትሩ ሪፖርት ስለምናደርግ እሱን ችግር የለምን እንነጋግራለን። ይሄኛው መግለጫ ግን እንደዚህ ብሎ ጠቅላይ ሚኒስትሩንና የኮሙኒኬሽን አገልግሎት ሚኒስትሩን ዶክተር ለገሰ ቱሉን ለያይቶ ማየት ይቻላል ወይ? የፕሪቶሪያ ስምምነት አተገባበር ላይ የፌደራል መንግስቱ ዳተኝነት ካለ ፌደራል መንግስቱን የሚመሩት ጠቅላይ ሚኒስትሩ አይደሉም ወይ? የሳቸው ስዳተኝነት አይደለም ወይ የሚል ጥያቄ ማንሳት ያስፈልጋል። አይ ነገሩ የግለሰብ ጨዋታ እንዳይሆን በሚል ማለት ነው። ዶክተር አብይ ጥሩ ይሰራሉ፣ ዶክተር ለገሰ ቱሉ ጥሩ አይሰሩም የሚል የግለሰብ ጨዋታ ውስጥ እንዳንገባ ስለምሰጋ ነው። በፌደራል መንግስት ደረጃ የፕሪቶሪያ ስምምነት አተገባበር ላይ ችግር አለ ካልን የመጀመሪያው ዞ ተጠያቂው ጠቅላይ ሚኒስትሩ ናቸው ሊሆኑ የሚችሉት መሪው እሳቸው ናቸው። እሳቸው በዛሬው የምክር ቤት ቆይታቸው ላይ እንደውም መንግስት በጣም ጥሩ ስራ እየሰራ እንደሆነ የፕሪቶሪያ ስምምነት አተገባበር ላይ ምናምን ሲናገሩ ነበር። ብዙ ገንዘብ እንዳወጡ አየር መንገድ ስራ እንደጀመረ ቴሌ ስራ እንደጀመረ ምናምን 1000 ኪሎ ሜትር ምናምን ጥገና እንደተደረገ 600 ቅርንጫፎች የባንክ ቅርንጫፎች ስራ እንደጀመሩ ምናምን መንግስት የሚጠበቅበትን ነገር እንዳደረገ በምክር ቤት ዛሬ ሲናገሩ ነበር። ስለዚህ ዶክተር ለገሰ ቱሉ ያሉትን ነገር ከጠቅላይ ሚኒስትሩ ለይቶ ማየት ይቻላል የሚል ጥያቄ የመጀመሪያ ማንሳት ያስፈልጋል። አለዛ ያ ካልሆነ እንደቀደም እንዳልኩት ከሌን ፈርቶ ከሌን ደግሞ ደፍሮ የሚሆን ነገር አይደለም። ሁለቱም የፌደራል መንግስቱ በፌደራል መንግስቱ የስልጣን ተዋረድ ላይ ያሉ አስፈጻሚ አካላት እንደሆኑ እናቃለን። ሁለቱም እውነት ነው ጠቅላይ ሚኒስትሩ የዚህ የስርዓቱ ቁንጮ ናቸው። ቁንጮ እንደመሆናቸው መጠን ግን ተፈጠረ ምንለው ችግር ካለ በርግጥም ችግር ካለ ወይ መጀመሪያው ተጠያቂ እሳቸው ናቸው። የተሰራ በጎ ስራም ካለ ደግሞ የመጀመሪያው ተመስገኝ እሳቸው ናቸው የሚሆኑት። ምክንያቱም እሳቸው ኢቨን የአስተር ጊዜ አስተዳደሩም ራሱ እኮ የእሳቸው ተጠሪ ነው። እሱ በሚያጠፋው ጥፋት ውስጥ የሆነ ፐርሰንት እሳቸውን ተጠያቂነት አለባቸው። ለምሳሌ አቶ ጌታቸው ረዳ
አግባብ ባልሆነ መልክ እየሰሩ ከሆነ አቶ ጌታቸው ረዳን የመረጡት ጠቅላይ ሚኒስትሩ ናቸውና ተጠያቂነቱን በተወሰነ ፐርሰንት ሼር ያደርጋሉ። በፌደራል መንግስት ሲሆን ደግሞ በጣም የሰፋ ነው የሚሆነው። ስለዚህ ፌደራል መንግስቱ ሊሰራው የሚገባው ነገር ከትግራይ ክልል ጋር በተያያዘ ከፕሪቶሪያ ስምምነት ጋር በተያያዘ ሊሰራው የሚገባው ነገር ኖሮ ካልሰራ ተጠያቂ ናቸው ጠቅላይ ሚኒስትሩ። አይ ከሳቸው ጋር ሪፖርት እናደርጋለንና በውስጥ እንነጋግራለን ብለን አመቻምቻን ተሞዳም እንደምናልፈው ነገር አይደለም። ሌላ የግለሰብ እንትን ከሌለም በስተቀር ዶክተር ለገሰት ሁሉን አንስተህ ቀጥቅጠህ ጠቅላይ ሚኒስትሩ ለታመሰግን የምትችልበት መሰረት የለም ለማለት ነው። ስለዚህ ሪፖርት እናረጋለን ስለ ፕሪቶሪያው ስምምነት ግን በግለጫውም ስለ ፕሪቶሪያው ስምምነት ነው ኮፎርዛት ማተር የመንግስት ኮሙኒኬሽን እናምን ያወጡት መናነሳቸው ከዛ ውስጥ መናወጣቸው ቃላቶች ምን እንነጋገርባቸው ይኖራሉ። ግን እንደው እንዳጠቃላይ ስናየው ጠቅላይ ሚኒስትሩ ጋር እንነጋገራለን ችግር የለም ከዚህ መግለጫ ጋር ግን ችግር አለን ብሎ ለዚህ መግለጫ ብቻ ምላሽ መስጠቱ ምን ያህል አግባብ ነው ከሚል መረዳት ጥሩ ነው። አመሰግናለሁ። ምን መሰለ አሁን መጀመሪያ ነገር የፌደራል ስርዓቱን በትክክል መረዳት ይፈልጋል ጉዳዩ። አቶ ጌታቸው ረዳ ስለሚያወጡት መግለጫ የመንግስት ኮሙኒኬሽን ጽህፈት ቤት ስለሚሰጣቸው አስተያየቶች እውነት መንግስትን ወክለው የሚወሩ ናቸው ወይስ የመንግስት አጠቃላይ ሜንታሊቲ እቅድና ስትራቴጂዎች ናቸው ወይ ብለህ መጠየቅ ደግሞ በጣም አስፈላጊ መስሎ ይሰማኛል። ምንድነው ከዚህ ቀደምም የዛሬው ብቻ አይደለም አንድ ሁለት ሲመላለሱ ከዚህ በፊት የመንግስት የኮሙኒኬሽን ጽህፈት ቤት ስለሚሰጣቸው አስተያየቶች በነገራችን ላይ እዚህ ሀገር ውስጥ የሚሰጡ የአጠቃላይ የመንግስት ቃሎች በተለያየ ካታጎሪ ናቸው የሚከፈሉት። አት የመንግስት ኮሙኒኬሽን ስለሆነ ኮሙኒኬሽን ስለሚል ብቻ የመንግስት ልሳን ነው ማለት አይደለም እንደዛ ማለት አይደለም። እና ምንድነው አጠቃላይ በዚህ ሀገር ውስጥ ድርቅና ክራይሲስ ምናምን የመሳሰሉ ጉዳዮች ላይ በጣም አሻሚ ጉዳዮች ናቸው የመንግስት ኮሙኒኬሽን። በተወሰነ መንገድም ስራው የሚያከብድበት መንገድም ይሄ ይመስለኛል። አሻሚነት አለው ስለ ድርቅ ስለ ወረርሽኝ አጠቃላይ ስለ ኮንፍሊክቶች የመሳሰሉ ጉዳዮች በመንግስት ኮሙኒኬሽን በኩል የሚወጡ ናቸው። ምን ያህል የተጠኑ ምን ያህል ሪሰርች ቤዝድ ናቸው የሚለው ነገር ሌላ ጥያቄ ነው ሊሆን የሚችለው። እና ምክንያቱ ከዚህ ቀደም በነበረ ሁኔታም እኔ ብቻ አይደለሁም ይሄን የምለው በጣም ብዙ ሰዎች ቤቱን የሚያውቁ ሰዎች ይህን ነው ሊደግሙልህ የሚችሉት። በጣም ብሽቅ የሆነ ቤት ነው የመንግስት ኮሚኒኬሽን ጽህፈት ቤት ማለት። ምክንያቱ አካባቢው ላይ ምንም ኮሚኒኬተር ያልሆኑ ሰዎች ያሉበት አካባቢ ነው። አሁን እያየን ያለነው ሁኔታ ለምሳሌ ማንሳት ቢቻል ወደ እሱ ትልቁ ርዕሰ ጉዳያችን እሱ መስሎ ስለሚሰማኝም በትግራይ አካባቢ ያሉ አዋሳኝ አካባቢዎች ምንም የተደረሰ ስምምነት የለም። በነገራችን ላይ የተደረሰ ስምምነት ሰነድ አቅርቡልን ብንላቸው የሚያቀርቡልን አይመስለኝም። አንዱ መጨቃጨቂያቸው አሁን እሱ ነው። የመንግስት ኮሚኒኬሽን መስሪያ ቤቱ የተደረሰ ስምምነት አለ ይላል እኮ ሰነድ ማስተዳደሩ ደግሞ የለም ይላል። ማን ነው እሱ ነው ወይ የሚያስበው? አሁንኛ እርግጠኛ መሆን የምንችለው ከሁለት አንዱ ዋሽቷል ልነግርህ ነው። አሁን እንትን ነው ጉዳዩ የሚመለከታቸው አካላት ናቸው ማውራት የሚችሉት የአማራ ክልል መንግስትና የትግራይ ክልል መንግስት ብቻ ናቸው በዚህ ጉዳይ ላይ። ምክንያቱም የፌዴራል ስርዓቱን መረዳት በደንብ ይፈልጋል። ምልህ ለዚህ ነው የመንግስት ኮሚኒኬሽን ጽህፈት ቤት እዛ ገብቶ አደራዳሪም ይሄ ላንተ ነው ይሄ አይገባም ይሄ ላንተ ነው የሚልበት ምንም አይነት ማንዴት የለውም ሲጀምር በማንዴት ደረጃ። ስለዚህ የትግራይ ክልል መንግስትና የአማራ ክልል መንግስት ምክንያቱ የክልል መንግስታት የእርስ በርስ ግንኙነት የክልል መንግስታት ግንኙነት የሚባል አሰራር ስላለ እና የመንግስት ግንኙነት የሚባል በፌዴሬሽን ምክር ቤት የሚመራ አጠቃላይ የመንግስት ሰዎች ያላቸው ኮሚኒኬሽን ምን ይመስላል በድርቅ በተፈጥሮ ሀብት በግጦሽ መሬት እንደዚህ የኮንፍሊክት በቃ አጎራባች አካባቢዎች ላይ የሚነሱ ኮንፍሊክቶች አሉ፣ የሬስ ኮንፍሊክቶች አሉ፣ እንደዚህ የውሃ ራሱ የከብት ምናምን የሚጠጡበት እንትን እንደዚህ አይነት ኮንፍሊክቶች አሉ። እነዚያ ማኔጅ የሚደረግበት የራሱ የቻለ የመንግስት ግንኙነት የሚባል መዋቅር አለ። ስለዚህ በዛ መዋቅር ነው ሊታይ የሚችለው ይህን ጉዳይ። አሁን ሁለቱ ክልሎች ሳይስማሙ ቀር እኮ አይደለም እኮ በዚህ በእነዚህ አወዛጋቢ በሚባሉ ቦታዎች ዙሪያ ሁለቱ ክልሎች ሊስማሙ አልቻሉም። አልተስማሙ ማለት አንችልም። ሊስማሙ ኦኬ እሺ፣ አትሊስት በደረጃ ላይ አይደለንም። አንድ እሱ አትሊስት እነዚህ ቦታዎች አወዛጋቢ የሚል ራሱስ ስያሜ ያላቸው አወዛጋቢ የሆነው ሁለቱም አካላት ቦታው የኔ ነው ስለሚሉ ነው። ይሄን አለመስማማታቸው ነው። አሁን ይሄ ታሪካዊ ዳራው ከእንትን ከማለት አሁን
ሁለቱም ናቸው መነጋገር የሚችሉት ደግሞ አሉ ቃል መነጋገር ካልቻሉስ የማን ኃላፊነት ነው የሚሆነው ይነጋገራሉ ኖ አያን ሲነጋገሩ አይተናናቅ ምን ፈጠሩ እስከዛሬ ድረስ ያው ስንት አመት እኮ የቦታ ወዛጋሪ የቀድሞ የአማራ ክልል ድረስ መስተዳድር ከጊዜው መስተዳድሩ ጋር ባህር ዳር ድረስ ሄደው እንደዚህ መቀለ ድረስ ሄደው በጉዳይ ላይ ንግግር ተደርጓል አንድ ሁለተኛ ማለት መነጋገር አይቻለም አይደለም ምክንያቱም ይሄ የመንግስታት ኮሙኒኬሽን ስላል ይሄ እንደ ግለሰብ አይደለም ነው ተቋም ነው ስለዚህ አጠቃላይ በጉዳዩ ላይ የመንግስት ኮሙኒኬሽን ጽፈት ቤት ምንም አንደች የሚመለከተው ነገር የለም ይሄን መረዳት ይፈልጋል ምክንያቱም ቀድም ያልከው ነገር ጠቅላይ ሚኒስትሩ በእሱ ባይ ዲፎልት ነው ልናስበው ምን ይችላል እንጂ ቀጥታ ጠቅላይ ሚኒስትሩ ባይ ዲፎልት ልንገር አሁን እኔ ሲወጣ በሽጉጥ መጥቶ አንዱ ሰው ቢገለኝ ጠቅላይ ሚኒስትሩ ተጠያቂ ናቸው ባይ ዲፎልት ነው ምክንያቱም እሳቸው የሚያስተዳድሩት ሀገር ስለሆነ እኔ ላይ ሰንበዲ ላይ ጥቃት ያደረሰ ሰው ህግ ለህግ የህግ ሉዓላዊነት እስካልተከበረና ወደ ህግ ቀርቦ የጥፋቱን ለከኛ የሆነ ቅጣት ማግኔት ካልቻለ ጠቅላይ ሚኒስትሩ ተጠያቂ ናቸው ግን ምንድነው ባይ ዲፎልት ነው ሊሆን የሚችለው ስለዚህ እንደዛ ነው አሁን ምን ነው በጊዜው አስተዳደሩ ኬዝ ግን ባይ ዲፎልት አይደለም በቀጥታ እሳቸው ናቸው ሰው ይሁን አቶ ጌታቸው ረዳን የመረጡት እሳቸው ሊመርጧቸው ይችላል ጊዜው ሲጀምር ተጠሪነታቸውም ቆል እሳቸው ነው አይደለ ጊዜው አስተዳደር ነው ሲጀምር አሁን ስለ ጊዜያዊነቱ ራሱ ብዙ ነገሮች ማውራት እንችላለን ጊዜው አስተዳደር ምንድነው የጊዜያዊነቱ ቅርጽ አሁን ያለው በትግራይ የተቋቋመው የጊዜያዊ መስተዳድር እሱ ሌላ ኢሹ ሊሆንብን ስለሚችል ስለዚህ ነገር ግን በመርጫና በመርጫ ስርዓት እንደተመረጠ አንድ መንግስት ተመርጫ ያለው ብሎ እንደሚያምን አንድ መንግስት ኮሙኒኬሽኑ ምን ይመስላል የሚሉት ነገሮች በጣም ጥቂት ነገር ነው አሁን ከዚህ በፊትም አውርተው እናቃለን በጣም ቶፕ የሆነ ሃይ ፕሮፋይል የሆነ ኢሹዎች አሉ ጠቅላይ ሚኒስትሩ በቀጥታ ተመርክተዋቸው እሳቸው ራሳቸው መግለጫ የሚሰጡባቸው ሲጀምር የፕሪቶሪያ ስምምነት ሄደው አልፈረሙም እሳቸው በቶኪያቸው በሬድዋን ናቸው ሬድዋንና የሉክ ቡድን ሄደው ነው የፈረመው ስለዚህ ይሄ ጉዳይ ምንድነው የጠቅላይ ሚኒስትሩ የሀገሪቱ ክራይሲስ ጠቅላይ ሚኒስትሩ የግድ ሊያዩት የሚገባና የሚመለከታቸው ጉዳይ ምክንያቱም ወደ ሶርሱ ከሄድንም ሌላ እንትን ስላለው ብዬ ነውና እነዚህ ጉዳዮች ላይ ጠቅላይ ሚኒስትሩ ሊመለከታቸው ይችል ይሆናል እንጂ አሁን ጉዳዩ ማንዴት የወሰደው ማን ነው? የአማካሪው ዘርፍ ነው። ምን ጠቅላይ ሚኒስትር ጽፈት ቤት ማለት ነው? ትልቅ እንትን ነው ተቋም ነው። ውስጥ ላይ በጣም ብዙ እንትኖች አሉ። ፓርቲሽን የተከፋፈለ ነው። አሁን የማህበራዊ ጉዳዮች ምናምን ስንል ምን ማለት ነው? ዝም ብሎ ማህበራዊ ጉዳይ የሚያማክረው እኮ አይደለም። መስሪያ ቤት አለ ራሱ የቻለ። ስለዚህ እንደዛ አይነት አካሄዶች አውቃቀሮች ስላሉ እሱ ነው። ሁለተኛ ነገር ግን ምንድነው? አሁን በዚህ በአዋሳኝ ድንበር አካባቢ ያሉ እንትሮች ነው አሁን ያነሰን ያለ ነው መስለኛል እነዚህ አካባቢዎች ላይ ብዙ ነገር ይባላል አሁን ሪፈረንደም የመጨረሻው የህዝብ ውሳኔ ተላልፈውበት ምናምን ነገሮች ናቸው እንዶ ካነሳው ሀይቀር በደንብ እናወራበት ይሄ ነገር አሁን አወዛጋቢ ናቸው ቦታዎቹ ወልቃይትና ራያ በዚህም ወገን የኔ ነው በዛም ወገን የኔ ነው የሚሉ አሉ። ሁለቱ ክልሎች አልተስማሙም ግጭቶችም አሉ። አሁን አንዳንድ ቦታዎች ላይ እንደምናቀው የፌደራል መንግስትና የህወሓት ጦርነት በነበረ ጊዜ አጋጣሚውን ተጠቅመው ደግሞ ቦታውን ያዙት አካላት አሉ። አሁን ያለው ነገር ነባራዊ ሁኔታ ይሄ ነው። ይውጡ አይውጡ ራሱ ሌላ ጭቅጭቅ እንደሆነ እናቃለን። ነገርየው በሪፈረንደም ይፈታ አይፈታ የሚሉ ምክር ሐሳቦች አሉ። የለም የኔ ነው በህገ መንግስቱ መሰረት ደግሞ ይፈታም ይሉ አሉ። አይ ጉዳዩ ከህገ መንግስት በፊት የተፈጠረ ስለሆነ ህገ መንግስታዊ መፍትሄ አይደለም የሚሻው ፖለቲካዊ መፍትሄ ነው የሚሉም አሉ። የተለያዩ አማራጮች አሉ። ብቻ እኔ አሁን እንደን እንደገለሰብ ተጠይቀኝ ነገሩ የፌደራል መንግስትም የክልል መንግስታትም ከመሆን ባለፈ የማንነት ጥያቄ ስለሆነ የቀጥታ የሚመለከተው እዛ የሚኖረውን ህዝብ ነው በመጀመሪያ ደረጃ። እዛ አካባቢ የሚፈጠር ጦርነት የሚያጠቃው ያንን ህዝብ ነው። እዛ አካባቢ የሚፈጠር ልማት የሚጠቅመው ያንን ህዝብ ነው። በማንነቴም ደግሞ ከሌ መሆን ፈልጋለሁ የከሌ መሆን ፈልጋለሁ የማለት መብቱም ያለው ያ ህዝብ ነው። ስለዚህ እኔ በሪፈረንደም ቢወሰን መርጣለሁ። የትኛውም አካባቢ ሊሆን የሚችል ነገር ነው ብዬ አስባለሁ። ሪፈረንደም ማለት ህገ መንግስቱ ማለት ነው። እመጣበታለሁ። ቆይ
በሌላም ቦታ ለምሳሌ የክልሎች ምናምን አሁን አዳዲስ ክልሎች እየተፈጠሩ ነው በህዝብ ወሳኝ እኮ ነው አይደለ? ክልል መሆን ትፈልጋላችሁ አትፈልጉም የሚል ሁለት ምርጫ ቀርቦላችሁ ምናምን ስለዚህ ኤክሰርሳይስ ያደረግነው ነው ያንን ጉዳይ ስለዚህ በሪፈረንደም ቢሆን መርጣለሁ ልክ ነህ ሪፈረንደም የህገ መንግስቱ የአፈታተር አንዱ የዛ አካል ነው ግን አሁን በሪፈረንደም ይሁን ሲባል አይ በሪፈረንደም መሆን የለበትም መጀመሪያ ወደ ህገ መንግስቱ ወደ አስቀምጠው መመለስ አለብን የሚል ጥያቄ ነው አሁን ካቶ ጌታቸው መግለጫ መረደው እሱ ነው አሁን እኔ በሪፈረንደም አልተስማማንም የሚል መግለጫ እኮ ነው አሁን ተስማምተው አልተስማሙ ሌላ ጉዳይ ነው ሰነድ አለ የለም ሌላ ጉዳይ ነው በሪፈረንደም ይሁን ቢባልም እንደማይስማሙ ነው እኔ መግለጫው ምን የሚጠቁመኝ ምክንያት አላቸው የተፈናቀሉ ሰዎች ስላሉ እዛ ላይ ትክክለኛ ያልሆነ ወደ ኋላ ጥያቄ ነው እናነሳዋለን ግን ምክንያት አላቸው የተፈናቀሉ ሰዎች ስላሉ አሁን በሪፈረንደም ይሁን ቢባል ጉዳዩ ምንድነው ባያዝ ይሆናል ከሚል አንጻር ነው ከአማራ ክልል ወገን ደግሞ በህገ መንግስት በሪፈረንደም እንዲሆን አይፈልጉም ምክንያቱም ባላግባብ የሰፈሩ ሰዎች አሉ ብለው ስለሚያስቡ እና ከህገ መንግስት በፊትም የተፈጠረ ችግር ነው በጉልበት እንዲወሰደው ብለው ስለሚያስቡ ፖለቲካዊ መፍትሄ ነው የሚፈልጉት ምን ማለት ነው እሱ ወደ ነበሩበት ቆይ እኔ አሁን አቋም ይዤ አይደለም ያለውን ነገር ነው ያስቀመጥኩልህ አሁን ፖለቲካዊ ሲባል አሁን ብዙ ጊዜ እንትን አለ በጣም የማወናበጃ ቃል ነው ፖለቲካዊ ማለት በዚህ ሀገር ውስጥ የፖለቲካ አስተሳሰብ ከዚህ ፊትም እንደዚህ ጋር አውርተናል ፖለቲካ እዚህ ሀገር ዝም ብሎ መገፋፋት ነው እንጂ ማንንም ተነስቶ ፖለቲከኛ መሆን እዚህ ሀገር ፒሩ ፖለቲካ የለም እሱ ላይ እንስማማለን ያው ፖለቲካ እዚህ ሀገር ውስጥ ኤክሰርሳይስ እየተደረገ ነው የሚለኝ እምነት የለኝ ግን አሁን ይኸውልህ ህገ መንግስቱ ከመምጣቱ በፊት የተፈጠረ ችግር ነው ስለዚህ በህገ መንግስቱ መሰረት ልንፈታው አንችልም የሚል መረዳት ነው ያላችሁ ስለዚህ አሁን ሶስት አይነት እሳቢ ያለ ማለት ነው በሪፈረንደም ይፈታ የሚል አለ ህገ መንግስቱ ባስቀመጠልን ክልል ይጣቃለል ምናምን የሚልም ደግሞ አለ ኖ ፖለቲካዊ መፍትሄ ነው የምንፈልገው የሚሉ አሉ አሁን ቀደም እንደነገርኩ የኔ መረዳት በሪፈረንደም ቢወሰን ነው ምክንያቱም የህዝብ ፍላጎት ነው ያ በሪፈረንደም እንዳይወሰን የሚያደርጓቸውን ግን ሳንካዎች እያስቀመጡ ነው ሁለቱም ክልሎች ያላግባብ የሰፈሩ አሉ ይላሉ የተፈናቀሉብኝ አሉ ይላሉ በዚህ መሃል ፌደራል መንግስቱ ምን አይነት የመፍትሄ ሐሳብ እንዲያቀርብ ነው የምትጠበቀው አንተ የከሌሁን ብቻ አይልም መቼም ተነስቶ ያማራ ይሁን የትግራይ ይሁን አይልም ምናልባት ከዚህ በፊት ጠቅላይ ሚኒስትሩ ሲናገሩ እንደሰማ ነው የሆነ በሐሳብ ደረጃ ሊሆን ይችላል ወይ በጭምጭምታ በቃ ወይ ራሳቸው ነው ይቻሉ ራስ ገዛ አስተዳደሮች እንደ ድሬዳዋ እንደ አዲስ አበባ እነሱም ስቲል ጥያቄዎች ያሉባቸው አካባቢዎች ናቸው ግን ማወቃቀራቸው እንደዛ ይሁን ወይ የሚል ለምሳሌ ወልቃይትን በቃ ወልቃይት ራያንም ራያ የሚል ማንነት ፈጥሮ እነሱ በራሳቸው አስተዳደር እንዲተዳደሩ የማለት አማራጭም ሊኖር ይችላል በዛ መሃል ግን ከሶስቱ አሁን አንዱን ምረጡ ቢባል ሁሉም አካላት ተስማምተው ይሄን የሚለው ምርጫ የለው በጣም አወዛጋቢ መሬቶች የተባሉትም ለዛ ይመስተኛል በጣም አወዛጋቢ ናቸው የኢትዮጵያን ፖለቲካ የሚዘውሩ ክስተቶች ናቸው እነዚህ ነው አሁን ዝም ብለን እናልፋቸው አይደለም ጦር ያማዘዙ ናቸው እኮ ስቲል አሁንም እኮ አማራ ክልል ውስጥ ያለው ጦርነት አንዱ ምክንያቱ እነዚህ መሬቶች የኛ ይሁን የሚል እኮ ነው አይደለ ስለዚህ እንደዚህ በጣም ችግር የሚፈጥሩ መሬቶች ላይ የሚነሱ ሶስት የተለያዩ ሐሳቦችን እንዲው በቀላል ዝም ብሎ አንስቶ ሪፈረንደም አይመጥነኝም ሪፈረንደም ይሁን ምናምን ብሎ ማለፍ ብቻ የሚቻላል መሰለኝ እነዚህ አካላት ሪሊ ችግሩ እንዲፈታ የሚፈልጉ አላኔ አልመሰለኝ ምክንያቱም ይወለ ሪፈረንደም ይሁን ሲባል የኔ ክልል ሰው ተፈናቅሏል ሰጥል የኔ ክልል ያልሆነ ሰው መጥቶ ተቀምጦበታል ሰጥል በህገ መንግስቱ ይሁን ሲባል አይ ፖለቲካዊ መፍትሄ ነው የምንፈልገው ሰጥል በዚህ ሁሉ ጭንቅጥብ ውስጥ ምን እንዲያደርግ ተጠብቃል አሁን የፌደራል መንግስቱ የክልሎቹ የየራሳቸው የክልሎቹ መሪዎችና አዛው ውስጥ ደግሞ ያሉ ጉዳዩን በጣም ያጦዙ ያሉ አካላት ይሄንን ነገር ለመፍታት ድቀና ልብ ከሌላቸው በስተቀር እኔ አሁን ይሄን ጉዳይ ለመፍታት ከፌደራል መንግስቱ አቅም በላይ ነው ብዬ ነው ማስበው ጥሩ ነው አሁን ምንድነው መሃል ላይ አንስቼ በነበረ ፖለቲካ ሳይንስ ነው ምልህ ነገር ለዚህ ነው ምልህ አሁን ስቴት እንዴት ነው ኢመርጅድ የሚደረገው ይሄን በትክክል መረዳት ይፈልጋል ማለት አሁን ቆይል መጣለን ስቴት እንዴት ኢመርጅ ይደረጋል ስቴት እንዴት ነው የሚፈጠረው ሲጀምር ኢትዮጵያ የምትባለው ሀገር እንዴት ተፈጠረች የሚለው በጣም ትንታኔ ይፈልጋል ማለት በጣም ብዙ ግዴ ባይ ዘ ዲቪን ሊሉ ይችላሉ ወድን ምንድነው ይሄ ትልቁ ነገር ግን ይሄ ወድን ቱ አንታጎኒስቲክ ክላሰስ የሆነ የሚወጠሩ ክላሶች ይኖሩና በዛ መሃል ስቴት እንደሚፈጠር ይናገራል
مندنو زي هكا بهون بتعم تو انتاغونيستي كلاسس هالو قدم دالكو كذي بمنسات يمسلني تقلاي منسترو يتقلاي منسترو حسابو بنغراچن لاي زم بلو يهونو نسوت اغدم منام ياوروتال انجي ايه راساچو يچالو رايانا ويم ولايتا ميلو نغر شاوروت ايه اوقنا نيساتاچو يگبال تقلاي منسترابي بتعم يهن حساب مندنو ساينتيفيكالي نو بنغراچن ساينتيفيكال نو ميسوابي نورمال يمله اهو منالبات ريفرندمو مكو اسونا ماراچ ليساتنم يچلال اناق نو لمطاله نو اهو اندي بهزي منجر نو ستيت ميفطرو نو مله اهو هدا ሁለተኛው ነገር ستيت دگمو كونفليكت ريزولوشن نو متاگنيو كونفليكتوس انديت مانيج ماركت يچلال نو اهو ريفرندم ي كونفليكت مانجمنت اندو سيستم نو سكيل نو انجي انتن ادلم مله ستيتمنت فطربت منام ነገር ادلم سلازي ወደ ኮንፍሊክት ማኔጅመንት ሲስተምና የችግሩን አያያዝ ሂደት ውስጥ ስትመጣ ምን ይሰጣሃል አጠቃላይ ያለው አስተዳደራዊ ማቀፍ እሱን መረዳት ይፈልጋል እሱን ከተረዳ በኋላ ምክንያቱ ተገናዛቢ መሆን መቻል አለበት ማይናበብ ከሆነ አሁን ብዙ ጊዜ እዚህ ሀገር ውስጥ የሚፈጠሩ ችግሮች ዓለም አናበብ ነው ሶ እንዲህ እንዲህ ያለ ሊመጣ ይችላል ግን ስለ ፖለቲካዊና ይሄ ሪፈረንደም እናም ያለው ጉዳይ ስለ ሪፈረንደም ስናስብ ሪፈረንደም ኢትዮጵያ ህገ መንግስት በኢትዮጵያ ህገ መንግስት ብቻ የሚቀነቀን እንትን አስተሳሰብ አይደለም የትም ዓለም ያለ ነው በነገራችን ላይ አሁን ይሄ ህገ መንግስቱ ለመኮነን የሚደረግ አካሄድ በጣም የተሳሳተ አካሄድ ነው ምክንያቱም በአለም ላይ ምርጡ ከመባል ህገ መንግስት አንዱ የኢትዮጵያ ህገ መንግስት ነው በነገራችን ላይ ስለዚህ በዚህ ህገ መንግስት መሰረት ስለ ሪፈረንደም ማውራት ካለ በሪፈረንደም እኮ ራያ እና ወልቃይት ብቻ አይደለም ሲዳማ እኮ አግኝቷል በህገ መንግስቱ ተጠቅመናል ምክንያቱም ህገ መንግስቱ የሰጠው መብት ነው ህገ መንግስቱ ከ80 በላይ ብሔር ያሉበት ሀገር ነው እዚህ ሀገር ውስጥ እንግባባ እውነት ከአንድ ብሔርና ከሁለት ብሔር አንጻር መታየት የለበትም ይሄ ነውር ነው በዚህ መንገድ ሀገር አትቀጥልም እንደዚህ የሚባል ሀገር የለም አይቀጥልም የወላይታው የሲዳማው የአርጎባው ኩል ማክበር መቻል አለበት ይሄ ህገ መንግስቱ ሲባልም እነዚህ ለማክበር ነው ማለት ከዚህ ቀደም የነበሩ ችግሮች እንዳይፈጠሩ እነዚህ ችግሮች ደግሞ ተራዛሚ የሆነ ሌላ ችግር ይዘው እንዳይመጡ ማኔጅም ይደረግበት አንዱ ስርዓት ነው ሲስተም እኮ ነው መቀየር ይችላል ማሻሻል ይችላል ያ ይችላል ለምን አፕዴት አረጋለ ዘመንም ይፈልጋል አንዳስተሰብኩ ዘመን ይፈልጋል ቋንቋው ይፈልጋል ራሱ ይቻለ ምናም እንደዚህና ምን በቀንነት መታየት ያለበት ነገር ነው ይሄን ጉዳይ አንድ ሁለተኛው ነገር ስለ ራያና ስለ ወልቃይት ምናወራው ከሆነ እዛ መግለጫው ላይ እንደተመለከትኩት እኔ ከዚህ በፊት ደግሞ ተደጋግሞም ሲባል ስለነበር ነው ይሄ መግለጫ ብቻ አይደለም እንትን የሚሆነው አሁን ለዲስከሽናችን እዚህ መግለጫው ላይ ተንጠልጥለና እናወራ ምክንያቱም አከባቢው ላይ ያለ መሰረታዊ ችግር አለ ምንድነው ሪፈረንደም ወይም እንደዚህ አንዳንድ ጉዳዮች ለመወሰን የችግሩ አካላት እዛ መምጣት መቻላልባቸው የአማራ መሆን የሚፈልግም ትግራይ መሆን የሚፈልግም ሁሉም እዛ ነው መገናኘት መቻላልባቸው ሜዳው ላይ አከባቢው ላይ አሁን ተፈጥሮ ያለው ሁኔታ ግን ሌላው ነው ቅርጾ ሌላ ነው ሲጀምር በዚህ ጉዳይ ላይ እንዲህ ነው እንዲያ ነው ብሎ አያቅም የአማራ ክልል መንግስት ይሄ እንደዚህ ነው ይሄ እንደዚህ ሌሎች ኃይሎች ናቸው ይሄን የሚያወሩት ሌሎች መንግስት በራስ ቋንቋ የሚጠራቸው ኃይሎች ዘራፊ ምናም ብሎ የሚጠራቸው ኃይሎች ናቸው ይሄ ያከባቢ ላይ ምናም ያለው እንደዚህ ይሄ በዚህ ፖለቲካዊ ነው ወደዚህ ነው ምናም ነገር የሚሉት እንጂ የአማራ ክልል መንግስት እንደዚህ ብሎ ያቀ አከባቢ ምክሉ ደግሞ የአማራ ክልል መንግስት ነው ይሄ ነው በመርጫና በመርጫ ጉዳዮች ላይ አከባቢ ላይ ያለ እንትን መጣል ትችላለ ይሄ ስለሚያዘልቀ ነው ከዚህ ውጪ ሌላ ምንም አማራጭ የለም እንደ ሀገር ለመቀጠል ማለት ነው ምክንያቱ አሁን አከባቢው ላይ እየተስተዋሉ ያሉ አሁን ኦኬ ሪፈረንደም ይደረግ ቢባል ሚኒንጉ በጣም ይዛባል ሁለተኛ ደግሞ ሌላ ችግር ይዞ መምጣቱ ማይቀር ነው ታዲያ መፍትሄው ምንድነው እኮ ማይቀር ነው ጉዳዩ ሪፈረንደም ካልተፈለገ ምንድነው መፍትሄው እኛ ምን ሰጠው ሐሳብ አይመስለኝም መፍትሄው ምክንያቱም የሚመለከተው አካል ስላለ የሚመለከተው ምክንያቱም አይ አሁን ችግሮቹ እነዚህ ናቸው ብለን ችግሩ ውስጥ ለችግሩ መፍትሄ ሪፈረንደም አንዱ ነው እሱ ከተባለ ሪፈረንደም አያስኬድም ካልከኝ መፍትሄው ለተነግረኝ ያስፈልጋል ኖ እኔ ሪፈረንደም አያስኬድም አይደለም እያልኩ አሁን ባለው ሁኔታ ማለት ይሄ ነው ቶታሊ የዚህ ጉዳይ አሁን ማስረግጭ መናገርም ፈልገው እኔ እናንተ መፍትሄ አንሰጥ እኔ እናንተ
አቅጣጫ መስጠትም አንችልም እንትኑም የለንም ማለት ሲጀምር አከባቢው ሂደህ ጎብኝተህ ምናምን ማየት ይፈልጋል እንትኑ የአከባቢው ስሪት ምናምን ነገር ማየት ይፈልጋል ሁለተኛ ነገር ደግሞ ይሄ ነው ሀገር ችግር እየፈጠረ ያለ ብዬ ነው ማስበው ምንድን ሩቅ ሆነ በሚመስል ሁኔታ አንዱን ጉዳይን ማለት ምክንያቱም ይሄ ሊፈታው የተዘጋጀው አካል የችግሩ አካላት ስላሉ እነሱ ይወያዩበታል አይ ቀድም ምን አልከኝ አሁን ሲዳማ አከባቢ ህገ መንግስቱ የሰጣቸው ሪፈረንደም መብት ተጠቅመው ናሽ ሲዳማ ክልሉ ነው ኮይ ሲዳማ ለወልቃይትና ለራያ ህዝብ ይሄንን መስጠት ምን ይቸግራል በጣም ብዙ አስቸጋሪ ነገሮች አሉት ለምሳሌ በጣም ሪሶርስ የሚባል ነገር አለ ምናም ህዝብ ቁጥር የሚባል ብዙ ነገር ነውና እነዛ ነገሮች ሪሶርስ ማለት ሲዳማም የሚነሳ ጉዳይ ነው ብዙ ማያሟላቸው ነገሮች አሉና ሁለተኛ ነገር ደግሞ ምንድነው አሁን አከባቢው የምልህ ይሄ ማልቲካልቸራል ያለበት አከባቢ ነው በነገራችን ላይ ለምሳሌ ራያ እኔ በደንብ ስለማቀው ነው ምንድነው የአማራና የምናም ቦታ ብቻ አይደለም የትግራይ ምናም ቦታ አይደለም አገው አለበት የአፋር እነዚህ አራት እና አምስት ብሔሮች ስቲል ያው አሁን ዝሮ ዝሮ ምንድነው እንትኑ ስርዓቱ ስለማይፈቅድልን ነው እንጂ ኦሮሞዎችም አሉ ዘ ግን የኦሮሚያ ዘካቢ አሁን ይመለከተኛል ማሚልበት ስርዓቱን ነፍጎታል ኢን ኤሰንስ ባይ ዲፎልት የለም አሁን እንትን ምንድነው ይባሉ እዚ ኮምበልቻ ምናም አካባቢ ከሚሴ እና ከሚሴ ምናም አካባቢ ነው በልዩ ዞን በአማራ ክልል የሚተዳደሩ ናቸው እንጂ የኦሮሚያ ክልል ምናም ብሎ የሚፈነጭበት ሁኔታ የለም እንደዛ አይፈቅድለትም ስለማይፈቅድለት እንጂ አሁን ያልኩ ኦሮሞዎችም አሉበት አካባቢው ላይ ኦሮሚያም ይነገራል ኖርማሊ ስለዚህ እንዲህ አይነት ማልቲካልቸራል እንትና አለ አካባቢው እንዴ ወደ ኋላ ይሄድን ጠይቀተባልን እኮ ኦሮሞ እኮ ይጠይቃል 16ኛ ክፍለ ዘመን እኮ ወደዛው እኮ ኤክስፓንሽን አርጓልኩ አከባቢው እኮ እስቲ ለአሁን ማወራህ የኦሮሚያ ይነገራል የኦሮሚያ ቋንቋ ተናጋሪዎች አሉ የኦሮሚያ ስሞች አከባቢው በጣም ብዙዎቹ ብዙ አከባቢው ኦሮሚያ ስም ናቸው የኦሮሚያ ስም እነ መጠሪያዎች ናቸው ጭራሹ ለአማርኛም የለውም የትግርኛም የለውም በጣም ይገርማል ወደ ታች ወደ ገጠሩ አካባቢ ገብተው ሰፊው ክፍል ማለት ነው እንዲህ አይነት ነገሮች አሉት ለምን ግን ምንድነው አሁን ወደ ስርዓት ነው የሚመራ ስለዚህ ምን ስርዓት ምን ደጋግሜ አሁን እየተፈጠሩ ያሉ እዚህ ሀገር ውስጥ ችግሮች አሁን ፋኖ በለው ሸኔ በለው ምን በለው ከሲስተሙ ስላፈነገጡ ከሲስተሙ አፈንገጥ በጣም ከፍተኛ ኪሳራ ያስከትላል ምክንያቱም በዚህ ሲስተም ውስጥ ሆነ ነው ሲስተም መትቀይሩ አስጁ አርማ አሜሪካ ምን ነበር የሚናገሩት እሱ እንደ ትልቅ ኤግዛምፕል አድርጌ ስለመወስደው ነው እዚህ ሀገር ውስጥ የመንግስት ለውጥ ሲታሰብ ሪቮሉሽን አይነት ነገር ሲታሰብ ኦ ኖ ሪቮሉሽን ሳይሆን እዛ ሪፎርሜሽን ነው የሚያስፈልገው ፎርሙን መቀየር ነው ውስጥ ላይ ሆነ እንጂ እንት ብንል የሚያመጣው ኪሳራ ይኖራል ምክንያቱም ብዙ እሱ እንትን ብዙ ያባብላል ምናልባት የዛሬ ጉዳያችን ላይሆን ይችላል ብዙ ይዘፋብናል ኦኬ እሺ እና እንዲህ አይነት ነገሮች ይመጣሉ ብሎ ስለሚታሰብ አይ ችግሩን ማሰብ መቻላልብ የሚመጣው ችግር አንኩ የፕሮብለም አናሊሲስ ስለሌለ ነው ዝም ብሎ መሰራ ይወዛውዛል ወደዛ ይሄዳል ምናም ከዛ አስቸጋሪ ነገር ይፈጠራል ሀገር ውስጥ ሀገር አይሰራም ቆይት ብለን እናወራበት ይሆናል የአማራ ክልል የነበረው ጉባኤ ስብሰባዎች ምናምን አማራ ክልል ውስጥ የደረሰው ችግር ማለት የችግር ሚዛን አላስቀምጥም እኔ የችግር ክብደት ምናምን ነገር አለም ችግር ነው ኤኒዌይስ ዘካቢ ትምርት የለም ምን የለም ምናምን እንደዚህ ዩኒቨርሲቲዎች ደብረ ታቦርና ደብረ ማርቆስ ዩኒቨርሲቲዎች ተማሪዎች መሄዱ ምናምን ተብሎ እንደ ብርቅ የሚታይበት እንደዛ ዘመን አልነበረም ዛትስ ዋይ ክራይሲሱን እናስበው ካልን ነው ማለት ስለዚህ በዛ ስለሆነ ያ ኦኬ ይሄ የህገ መንግስቱ ይሻሻል ምናልባት ወደ በኋላ በአማራ ክልል ውስጥ የተደረገው ጉባኤ ላይ የተነሳ አንዱ ጥያቄ ስለሆነ አድሬስ ያደረጉትም ደግሞ ጠቅላይ ሚኒስትሩ በምክር ቤት ጉባኤያቸው አንዱ ነገር እሱ ስለሆነ እሱን ጉዳይ ስናነሳ እንመለስበታለን ከዚህ የጌታቸው ጌታቸው ረዳ መግለጫ ጋር ተያይዞ ግን እንደው በመጨረሻነት ብናነሳው በያሰብኩት አንድ ከባድ የቃላት አጠቃቀም የመንግስት ኮሙኒኬሽን የቃላት አጠቃቀምን ወስደው ችግር ሊፈጠር የሚችል እንደሆነ መግለጫው ላይ በደንብ ተዳስሷል በደንብ ረዳዋለሁ እሱን ጉዳይ ትክክለኛና ትክክለኛ ያልሆኑ ተፈናቃዮች የሚል የሆነ ተርሚኖሎጂ አምጥቷል የመንግስት ኮሙኒኬሽን አገልግሎት እና ያንን ነው ያልወደዱት አቶ ጌታቸው ረዳ መግለጫቸው ላይ በደንብ የሚንጸባረቀው እሱ ነው ማን ነው ትክክለኛ ተፈናቃይ ማንስ ነው ትክክለኛ ያልሆነ ተፈናቃይ የሚል
የሆነ ደግሞ ሌላ ጭቅጭቅ ውስጥ ደግሞ ያስገባል። ከዛ ቦታ የቁጥር የበላይነቱን ለመውሰድ የሚደረግ የሆነ ሽሚያ እንዳለ የገባቸው ይመስለኛል። እኔ ባይ ዲፎልት አቶ ዶክተር ለገሰቱ ቁጥር የሚባል ነገር እኮ የለም። ይሄ አሁን ህዝብ ውሳኔው እኮ ምን እንዴት መሰለ አሁን አከባቢው እንትና አሁን የችግሩ ምንጭ መሆን ስለሌለብን እኛም ራሱ እዚህን ሚዲያ ተጠቅመን ምናዋራው ነገሮች እንጂ አከባቢው የነማን ህንጻዎች የነማን ፎቆች በነማን ስር እንዳሉ እኮ ይታወቃል። አጠቃላይ ከባህር ዳር ተነስተው ሄዶ ነቅሎ እኮ ነው ራያ አላማጣና አከባቢው ላይ ሰፍሮ ያለው ህዝብ። አሁን ይሄ አንተ የምትለውን ነገር አድዋ ምናምን ተነስተው የሄዱ የሰፈሩ አሉ ሚል በዛ ተመሳሳይ ጥያቄ ደግሞ ይነሳል። የመች ጥያቄ ይሄ እኮ ሁሉ የሚያነሱት ጥያቄ ነው። ስለዚህ ጥያቄው የለም ብለህ ነው የምታምነው? ኦኬ አከባቢ ከዛ የኦሮሞዎች ደግሞ እንዲያነሱ ደግሞ በር ይከፍታል ማለት ነው ይሄ አካሄድ። ይሄ ሁሉ አሁን እኔ ቅድም እኮ በህዝብ ውሳኔ ፈታ የሚለውን አማራጭ ደግፋለሁ ያልኩህ ይህን ሁሉ ነገር ስለሚቀርፈልን በነገራችን ያለው ሰው አሁን ስለተፈጠረው ችግር ነው እያወራን ያለ ነው። አሁን ለዚህ አሁን ተፈጥሮ ያለው ችግር ለዛ ሶሉሽን እንስጠው ነው አይደለ? አዎ እኔ ለሱ ሶሉሽን ነው ብዬ የማስበው ሪፈረንደም ነው። እዛ ያለው ሰው ነው የሚመለከተው ጉዳዩ። እኔ እስማማለሁ። አዎ ጉዳዩ የሚመለከተው እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግራይ ነኝ የሚለው እዛ ያለው ሰው ነው። እሱ እንዲህ ነኝ ካለ አይደለም ብለን እናስገድዱ አንችልም። ኢቨን ብለድ እኮ ባዮሎጂካል እንትኑንም ስናየው ቢመረመርና ኦሮሞ እንኳን ቢሆን አይ እኔ አማራ ነኝ ካለ እኔ በምን ላስገድዶ ይችላሉ አይደለ? ስለዚህ ማንነቱን እሱ ነው የሚመርጠው፣ እኔ ልመርጥለት አልችልም። የዚህ ወገን ነኝንም ያንን ደግሞ ማወቅ የምንችለው በሪፈረንደም ነው ብዬ ነው። ሪፈረንደም ኢትስ ቤተር። ግን ምን መሰለ አሁን በተፈጠረው ኮንፍሊክት ተጠቅመው አጋጣሚውን በጣም ብዙ ኦፖርቹኒቲዎች ታይቷል። አሁን አቶ ኃይሉ አበራ የሚባል ሰው እያለ አሁን ማን እንደመረጠው እኔ አላውቅም። በነገራችን ላይ አስተማሪ ነበረ ምናምን ነገር እንደዚህ እና አሁን እንደ አስተዳዳሪ ሆኖ ምናምን አንዳንድ ነገሮች ሲሰጥ ምሰማው እሱ ነው። እሱ አሁን ሌላ እንቅስቃሴና ሌላ አቀንቅኖት ከዛሬ 10 ዓመት እና ምናምን ነገር ሲያካሄድ የነበረ ሰው ነው። ምንድን ነው አካባቢው ላይ እንደውም ትዝብቱ ራሱ ይወሰደው ሰውየው ራያ ስለሚባል ማንነት ራያ ስለሚባል እንትን የራያ ልማት ማህበር የሚባል ማህበር አቋቁመው በፕሬዚዳንትነት እየመራ በሊቀመንበርነት ለረጅም ጊዜ እንደዚህ አይነት እንቅስቃሴዎች ነበሩ። አሁን ምን ተገኘና ነው ሰውየው ሲጀምር ወልዲያ ነው የሚያድረው ምናምን ነገር የሚባል ሰምቻለሁ። የሄድክ የፈረጠጠ ምናምን ነገር እንደዚህ እንትኑ። ዝሮ ዝሮ ግን ኦፖርቹኒቲዎች አሉ አካባቢው ላይ። አሁን ትልቁ ነገር ልነግርህ የምችለው ማለት ነው አሁን ከአካባቢው የተፈናቀሉ ንብረታቸው ምናምን በነገራችን ላይ እንዴት ነው ጉዳዩ አልጮህም እየየ አልበዛበትም እንጂ መጀመሪያ ኮንፍሊክቱ ከመጀመሩ ፊት ጎንደር የነበሩ ትግሬዎች ኃይለኛ እንትን ደርሶባቸው ተፈናቅለው የተለያዩ አጓራባች ሀገራት ይኖሩ ነበረ። የትግራይ ተወላጆች ጎንደር እንግዲህ ጎንደር ኢትስ በጣም በቃ ምንድን ነው ማለት የሚቻለው በጣም ለዘመናት በቃ አካባቢው ላይ ጭራሽ ሁላ በቃ ስለ እሱ ማንሳት አልፈልግም እኔ ነው ስለ ግን እዛ አካባቢ ላይ የተፈናቀሉ እንትን ያሉ ህንፃዎቻቸው የተቀሙ ምናምን በማንም ወሮ በላ ማለት ነው እንደዚህ አይነት ነገሮች ተካሂደዋል። ግን አልጮኸም ጉዳዩ። ምንድን ነው አልጮኸም ስልህ እየየ አያስፈልገውም ለአንድ ችግር መፍትሄ መስጠት ነው በቃ በዛ በሚል ሂደት ተሂዷል ምናምን ነገር። ስለዚህ ሚዲያዎቻችንም ይሄን ግምት ውስጥ አስገብቶ ማየት መቻል አለባቸው። አሁን ወደዚህ መጣ እንደዛ ሄደ ምናምን አይደለም ትልቁ ነገር እሱ አይደለም። አሁን አካባቢ ላይ እንደውም ትልቁ ነገር ራያ የሚባል ማንነት አለ። እኔ ማምንበት በዛ ነው። ትግሬ ነው ምናምን ነገር የሚባለው ይሄ አማራ ነው ምናምን የሚባለው ሌላ እንደው ሌላ ማወናበጃ መሳሪያ ሁላ መስሎ ይሰማኛል። ምክንያቱም ይሄ ነገር እንደውም አንዳንድ የትግራይ ፖለቲከኞችና የአክቲቪስቶች በጣም በጥንቃቄ የአማራ ሳይሆን ኤኖስ እዛ አካባቢ ውስጥ ያሉ የራያ አቀንቃኞች በደንብ ላዩት የሚገባ ብዬ ማስበው ይሄ ራያ የሚባል እንቅስቃሴ እሱ ነው ዳብሮ መሄድ መቻል ያለበት እንጂ ይሄ ትግራይ ነው ምናምን ነገር የሚባለው ነገር ይሄ በአጠቃላይ በአስተዳደራዊ ሂደት ራያ የሚባል እንትን አስተዳደር ራያ የሚባል የተሰጠ ክልል የለም እስል የለም የተሰጠ የራያ ምናምን አስተዳዳሪ የሚባል ነገር የለም። እንደዚህ አይነት የህግ ተሰይሞ ነገር የለም። ስለዚህ ያን ስለሌለ በእንትን ማውራት አይቻልም ኖርማሊ። አሁን
ይሄን ዲሞ ነበረበት እንዴ አይሆንም እናም ብለን ግን እንቅስቃሴው ግን ንቅናቄ መሆን መቻል አለበት በዛ መንገዱ መሄድ መቻል አለበት ብዬ እኔ ማስበው እንደዛ ነው ማለት እንደ ህዝብ አሁን ምንድነው ቀደም ደም ዛ የፓርላማ ወሬ እየሰማን ነበር አይደለ ተግላይ ሚኒስትሩ እንደሚሉት ያሁኑ ችግር የፊለፊታችን ላይ ለሌላ እንቅፋት ይዞ መምጣት መቻል የለበትም ይሄኛው የፒስ ኤንድ ሪኮንሲሊሽን የሚባለው አሁን አሳሰብ ውስጥ የመጣው ራሱ ያ ነው በቃ ይሄ እናስቀረው ይሄ እንደዚህ ይሁን እንደዚህ ይሁን ችግሮችን በጣም ማለዝ መቻል ያለብን አሁን እዚህ ሀገር ውስጥ ችግሩ በጣም አለዝብ ያለው ኮሆነ ጎራ ነው በቃ መንግስትም ማኔጅ ማድረግ አልቻለም ምክንያቱም መንግስት የሚናገርበት ጠቅላይ ሚኒስትሩ የሚያስብበት ቋንቋ አላቸው እንደ መንግስት መትግባባበት ምናምን ነገር እንደዚህ ብዙ መሳሪያ አለን እናም ነገር ምናም ብሎ እንደ አንድ መከላከያ ባለፈው ውርሶ ሲያስመርቁ ብርሃኑ ጁላ ሲናገሩ ሌላ ጉዳይ አድርጎ የሚያወሩ የአማራ ፖለቲከኞች አሉ። ይሄ መስተካከል መቻል አለበት። ይሄ መንግስት የአማራ ክልል ወንድምን ለመጨፍጨፍ ምንም ዓላማ ያለው መንግስት አይደለም። ሲጀምር እንደዛ አድርገህ ግን ፍሬም የማድረግ ጉዳዮች ግን አሉ እዚህ ሀገር ውስጥ። That's the problem. ይሄ ፍሬሚንግ ነው ልክ አይደለም ለቀበላሉ እሱ። መንግስት እንዲ ሊያደርገኝ ነው ምናም ብለህ የሆነ ዘርህን ጎጥህን ይዘህ ለሆነ እንቅስቃሴ የምትጠቀም አካል ከራስ ካል የራስ መተማመንነትም ጉለትን ይመነጭ ይሄ ከስ የሚመለከተው አማራ ምናምኖችን ብቻ አይደለም ሁሉንም ይሄ ኢትዮጵያ ውስጥ ያለ ታጣቂ ነኝ ይበል ራሱን ይገነጠላሉ ሁሉም ይሄንን ነገር ይጋራል ሼር ያደርጋል ገንጠለል አማራ ብቻ እንደውም ፎርዛት ማተር አማራ ውስጥ ይሄንን እንቅስቃሴ ያየ ነው ከቅርብ አመታት ወዲህ ነው ሌሎች ናቸው ይሄንን ያስለመዱት ያሳዩት ረጅም ጊዜ ከኢትዮጵያዊነት ከሚባል ማማሌ አውረደው አማራ የሚባል ማንነት ውስጥ ከተው በእንደዚህ አይነት የትጥቅ ትግል ውስጥ እንዲገባ ያደረጉት ሌሎች መሰሎቹ ናቸው ፎርዛት ማተ ከቅርብ አመታት ወዲህ የመጣ ነገር ነው ኢትዮጵያዊ የሚባል ነገር የለም በነገራችን ላይ ልንገር ሌላ ርስ ነው ኢትዮጵያዊ የሚባል ነገር የለም እንትን ነው ሌላ ርስ ነው ብዙ እንትን ውስጥ እንዳንገባ አይ አማራ ከሚለው አውርደው ምናምን ነገር ይሄ ሀገር የ80 ብሔሮች ሀገር ነው ልንገር በጣም አስረግጬ መንገር የምፈልገው እኔ እንደሱ አላምንም ይሄ የ80 ብሔር ብሔረሰቦች እና የ120 ሚሊዮን ህዝብ የሚገመት ሀገር ነው እኔ እንደሱ አላምንም ማማ እንዴት እንደማመን ታውቃለህ ይሄ ነው አሁን ለዘመኑ ሳንቀበለው ቀርተን ይሄ የ80 ብሔር ምናምን ሀገር ናት አይደለም ኢትዮጵያ ነን ብሔሮቹ የኢትዮጵያ ናቸው ነው ማለት ሚሊያ ያረዳድ ነው የነዚህ ብሔሮች ተሰብስበው የፈጠሯት ሀገር አይደለችም ኢትዮጵያ እንደዛ ነች እነዚህ ክልሎች ተሰብስበው የፈጠሯት አይደለችም በሆነ ህገ መንግስት ክልል የተሰራላት ግን በፊት የነበረች ኢትዮጵያ ነች በፊት የነበረችው ኢትዮጵያ ውስጥ አማራ ነበር አውሮ ነበሩ ደቡቦቹ ነበሩ ነበሩ ግን ነበሩ ሁሉም ነበሩ አሁን እኮ ዝም ብሎ ከመሬት የፈለቁ አይደለም እነዚህን የመጨፍለቅ እንትን እኮ ነው አሁን ትልቁ አሁን ይሄ ስርዓት የሚዋጋው በነገራችን ላይ ይሄ ስርዓት የቀደሙ 27 እና 30 አመታት የቆየ ስርዓትም ይሄ አሁን አድፍ የብልጽግና ስርዓትም በትክክል በጣም በጠነቃቄ የሚዋጋው ነገር ይሄ ነው ይሄ ለኢትዮጵያ ጠንቅ ስለሆነ ትልቅ ችግር ይዞ የሚመጣ ጉዳይ ስለሆነ ምክንያቱም እንዲህ አይነት ሰው በፈለገው ነገር ማቀንቀን ይችላል መብቱ ነው እኔ ማንተም እኮ አትናገር ይያልኩ አይደለም የዚህ ችግር ግን ገፈት ቀማሽን አይሆንም ሁሉ ምክንያቱም መቆረጥ ያለበት አሁን እጅን ከቆሰለ የቆሰለው እንትን ቆርጠህ ወደዛ መጣልም እንደ እንትን ካንሶካ ነው ምን መሰለህ እንጂ እንደዛ ምን ያልተግባባ ነው ምን መሰለህ ኢትዮጵያ እነዚህ የሚባሉት ክልሎች በብሔር ምናምን ሳይሰየሙ በፊት ነበረች ኢትዮጵያ ከህገ መንግስቱ መጥቶ ለአማራና ለኦሮሞ ለትግራይና ለደቡብ ለሶማሊና ለአፋር ይወለድ ፋሽኑ አልፎበታል መሰለህ ለምናምን መሬት የሰጠ ቀን ነው ግጭቶች የመጡት ከዚህ በኋላ አማራ ነው ከዚህ በኋላ ትግሬ ነው የተባለ ቀን ነው የወልቃይት ነራያም ጉዳይ የሆነው እኮ ከዛ በፊትማ በሰላም ይኖሩ ነበር እኮ እነዚህ ሰዎች ኢትዮጵያ የምትባልም ሀገር ነበረች ከዚህ ሰፊ ነሽ ጠባብ ነሽ ምናምን ብዙ ታሪካዊ ዳራዎች ሊነሱ ይችላሉ ግን ኢትዮጵያ ኦሮሚያ የሚባል ክልል ሳይኖር ኢትዮጵያ ነበረች አማራ የሚባል ክልል ሳይኖር ትግራይ የሚባል ክልል ሳይኖር ኢትዮጵያ ነበረች እነዚህ እንዴ አልነበረች አልነበረች እርግጠኛ ሆኜ የምነግር ነገር ምንድነው ታቃለ ማለት አሁን አዱ ነው ከእንትን ሊትራል መቼ ነው ክልል የመጣው ሊትራል ከሆነ ወይ ክልል የመጣው መቼ ነው በነገራችን ኖ አይ ክልል የመጣው መቼ ነው ዋትስ ሮንግ ምን ማለት ነው ክልል ላይ ነው እንዴ አሁን እዚህ ያለው ችግሩ እንደዛ እኮ አይደለም ምለ እንትን ነው መሰረቱ እዚህ ሀገር ውስጥ ኦሮሞ የሚባል ብሔር አልነበረም ይያልከኝ ነበር ባይ ዲፎልት እኔ የምረዳው እንደዛ ነው የሚባል ነበር
ኦሮሞ የሚባል ብሔር ግን የራሱ መሬት አልነበረው የኢትዮጵያ መሬት ነው የነበረው ለየራሱ መሬት ነው እንጂ ኦሮሚያ መሬት የኦሮሚያ መሬት መሬቱንማ ይሄ ነው ማለት ይሄ የማወናበጃ ስራ ይሄ ነው መቅረት መቻል ያለበት እዚህ ሀገር ውስጥ አሁን አንተን ይያልኩ አይደለም ከብቶኛል ይኸውልህ አሁን እኔ እንትን ነው በጣም ተረዳኝ የምፈልገው ምን መሰለህ የተቀነቀኑ ያሉ በጣም አስጊና በጣም አላስፈላጊ የሆኑ እንትኖች ናቸው እነዚህ ደግሞ በነገራችን ላይ ባለፈው በመነበረው ኮንፍሊክት ውስጥ አገልግሎት ነበረው ኢትዮጵያ የሚባለው አካሄድ ባይ ዘ ዌይ እኔ ይያራኩ አይደለም ከጉዳዩ ወይም ይሄን ጉዳይ የሚያቀነቁኑ ሰዎች ኢትዮጵያ ከሚለው ማቀፍ ይያራኩ አይደለም ምንድነው ግን በዚህ ሀገር ውስጥ ምን እንደሚሰራ ታውቃለህ የሆነ ጠርዝ ሳምበሪን የሆነ ጠርዝን ለማስያዝ መሞከር አንዌይስ ይሳፋብናል ሌላ ጊዜ ርስ ይዘል እናወራበት እንችላለን ግን ያንተ አረዳድ ምንድነው ያንተ አረዳድ ምንድነው ብሔሮች የመሰረቷት ኢትዮጵያ አለች እኔ ደግሞ ኢትዮጵያ ያቀፈቻቸው ብሔሮች አሉ እንደዛ ነው መረዳው እኔ ጥሩ ጥሩ በዚህ ልንለያይ እንችላለን ያቶ ጌታቸው ረዳ መግለጫ ስጋት አነበበታለሁ ምን አይነት ስጋት ፌደራል መንግስቱ ወደዛኝ ወደ አማራ ሳይድ ያደላ ይሆን የሚል ስጋት ያደረባቸው ይመስለኛል ይሄን ከምን አመጣው የምንድነው የመንግስት ኮሙኒኬሽን አገልግሎት መግለጫን ስታዩ ሰሞኑን ደግሞ ሁሉም ባል ማለት በሚቻል ደረጃ የክልል ርሳነ መስተዳድራትና በአጠቃላይ የብልጽግና ሰዎች ከፍተኛ መራሮች አማራ ክልል ሄደው 15 የሚደርሱ ከተሞች ላይ ውይይት ሲያደርጉ ነበር እዛው ውይይት ላይ የተነሱት ጉዳዮች አንዱም ደግሞ የነዚያ ወዛጋቢ መሬቶች ስለሆኑ እና የተመለሱበት ቶን እናልባት አቋማቸው ያላየውን ይችላል የህዝቡን በጣም መቆጣት ለማርገብ ማሰበው ሊሆን ይችላል አላቅም ግን መላሾች ይሰጡባቸው የነበሩ ቶኖች እና አቶ ጌታቸው ረዳ ልብ ላይ ስጋት የሚጭሩ ደግሞ መስሎ ይሰማኛል እነዚህ ሰዎች ሄደው ንግግር ውይይት ሲያደርጉ መጀመሪያ ደረጃ የአማራ ክልል ጉዳይ የአማራ ክልል ጉዳይ ነው ካልን ይመለከታቸዋል ወይ የኦሮሚያ የሶማሊያ ምናምን ክልል ሰዎች ይመለከታቸዋል ወይ የሚል ጥያቄ እናነሳለን ቅድም ይሄ ጉዳይ የሚመለከታቸው አማራና ትግራይ ክልሎች ናቸው ስትለኝ ከነበረው አንጻር ያው መንግስት እኮ ነው የነገርኩ ነገር እኮ ይሄ እኮ በአቶ አገኙ ተሻገር የሚመሩት እንትኑ በነገራችን ላይ የመንግስት ኮሙኒኬሽን የሚባለው የዛሬ 3 ወር ምናምን ነገር ተሰብስቧል እዚህ ሀገር አዲስ አበባ መጥቶ እንደዚህ እንትን አለ ማለት ይመለከቷል አይመለከቱም ማለት ትልቁ ነገር ግድ which one is the prior I mean who is the prior እንትኑ ማለት ግንባር ቀደሙ ጉዳዩ የጉዳዩ አካል ማን ነው የሚለው ነገር ነው እንጂ ይመለከቷል አይመለከቱም የሚለው ነገር አንወጣም ምክንያቱም ከመንግስት አሳስባት ወጣም ምክንያቱም አህመድ ሺዴ ለምን ሄደ ምናምን ብለ መጠርጠር ይሄ ዝም ብሎ ፖለቲካ ማያቅሰው በዚህ ሶአቶ ዶክተር ለገሰቱሉ ለምን አወሩ ብሎ ታሪያ ለምን ይጠረጠራ ካለ መረዳት አህመድ ሺዴ ሲያወራ ልክም ይሆኑ ዶክተር ለገሰቱሉ ሲያወሩ ልክም ማይሆኑ ታሪያ ለምን እንደነው ያልተባለ ነገር ነው የሚያወራው እሱ ላይ ነው መነጋገር ያለብን ያወሩት ልክ አይደለም ላይ ነው እሱ ያልተስማሙት ነገር እኮ እንተ ስምነት ላይ ደርሷል የሚሉክ ነገር እኮ መግለጫ ወጣው እኮ ሶሪ ለገሰ ስላልኩኝ ዶክተር ለገሰ ነው ዶክተር ምናም ተውና ይሄ መስሪያ ቤት ነው እሺ ምክንያቱም መስሪያ ቤቱ ብዙ እንትሮች ሰዎች ስለሚወከል መስሪያ ቤቱ ያወጣው እንትን በጣም የተሳሳተ ነው የተሳሳተን ብለህ ምንድነው የተስማሙበት ደረጃ የለም ተስማምተ እኔ ምልህም እሱን ነው አማን ኤምኦዩ ያስፈልጋል መፈራረም ይፈልጋል አንዱን ጉዳይ ነው ማለት እሱን ነው መነጋገር ያለብን ያሉት ነገር ልክ ነው ልክ አይደለም የሚለው ላይ ነው እንጂ መናገር አይችሉም የሚል ማንዴት የላቸው የሚል ነገር መናገር የለብንም ጉዳዩ ላይ ማንዴት የለውም አሁንም አህመድ ሺዴ ማንዴት አለው እንዴት እኮ የነገርኩህ እኮ ነው ይሄ የመንግስት አስተዳደር የመንግስት ግንኙነት የሚባለው እኮ ምን መሰለ የመንግስት ግንኙነት የክልል አስተዳዳሪዎች ሽመልስ አብዲሳ ምናም ይሄ ችግሩን ለመፍታት የሚደረግበት እንትን ነው አሁን እንደነገርኩህ የበግጦሽ መሬቶች ላይ ጀስት እንደ ሽምግልና ነው በቃ ሽምግልና ባህር ያለው ስለዚህ በዚህ መንገድ ተረዳው እንጂ አህመድ ሽዴና ሽመልስ አብዲሳ ምናም ይያል እንትኑ ባናነሳው ደስ ይለኛል ነገር ግን በጣም አሪፍ ባልከው አውድ ወስዷለሁ ነገር ግን አሁን ተስማሙ የሚለው ነገር ግን በኢትዮጵያ አሁን ባለችበት ኮንቴክስት ውስጥ በአማራ ክልልም በትግራይ ክልል ግዚያው አስተዳደርም የተባለ ነገር የለም እርግጠኛ ሆኜ ማወራለ እሱ ነው እሱ ነገር ነው ደሞ አሁን ትልቁ ነገር ለመግለጫው እንደው ሌላ መግለጫ እንዲወጥ ያደረጋቸው ቃላት ስንጠቃ ምናምንም እንተታየበት አሮ ነው ከስጋት ምናም ነገር ያልከው ነገር እኔ አልገባኝም ምክንያቱም ይሄ በመንግስታት ስለሄዱ የሆነ ቦታ
that's why ችግር ስላለ ነው አማራ ክልል ይሄዱት እኔ የምረዳው እንደዛ ነው ኮንፍሊክት አለ ችግር አለ አሁን ህዝቡ አጠቃላይ አሳሰቡ የማለዘብ ሁኔታ አለ ምክንያቱ ቀድም ስናወራቸው የነበረው ኃይሎች ጉዳዩ ዳንኤል ክብረት በጥሩ ቋንቋ ይገልጸዋል መንደር ለመንደር ነው አሁን የተሽለኮለኩ ያሉት 4 ኪሎ ምናም ነገር ብለው ምናም ነገር ይላል አሩን እሱ ጥሩ ነው ጥሩ አይደለም አላቅም ነገር ግን አሁን ያ መንደርተኝነት እሱን ለማለዘብ እንቅስቀሳዎች እንዳሉ እኔ ምረዳው እሱ ነው አሁን ዛሂዶ ባህር ዳር ሂዶ ለምን እንትናለ ከዛ ለምን ጋቢ ተሸለመ ወሎ ሂዶ ለምን እንትን ሂዶ ካባ ተሸለመ የሚባል ፖለቲካ ውስጥ እኔ አልገባም ምክንያቱም ለመሰለው አሁን ይሄ ነገር የሚነሳው ለምን መሰለኝ ነው ለመሰለ ይሄ ነገር የሚነሳው እንደው ዝም ብሎ ያንዱን እንትን ማቀንቀን ብቻ ነው አይሆን ይሄን ነገር የሚያነሱት ሰዎች ሞቲቫቸው ምንድነው የሚለው ነገር ማንሳት ያስፈልጋል ሌላ ቦታ አናይም በብዛት ለምሳሌ አሁን ኦሮሚያ ክልል ውስጥ ለውጡ መጣ ከተባለ ማግስት ጀምሮ እስካሁን ድረስ ግጭቶች አሉ ይሄን አይነት ውይይት ግን ሲደረግ አይተን አናቀ የብዙ ክልሎች ርሳነ መስተዳድሮች ሄደው ይከፍተኛ ምናምን ሄደው እንትን ሲሉ አይተን አናቀ አማራ ክልል ግን ይሄ ችግር የመጣው እሺ እናስፋውና አንድ አመት ነው እንበለው በዚህ አይነት መጠን ለማዋያት ለምን ሄዱ የሚል ሌላ ጋ ሳይሄዱ እኛ ጋር ለምን መጡ የሚል ስጋት ቢኖራቸው ልክ ሊሆን ይችላል እኔ ለምን ሄዱ የሚል እንኳን ሄዱ እንኳን አወያዩ ከወይይቱ ብዙ ቁም ነገሮች የህዝብ ጥያቄ ሰምተናልና እንደዚህ ግን የማይረዱ ሰዎች አሉ ሌላ ጋ ሲሆን ችግሩ በሌላ መንገድ ይፈታል እኛ ጋ ሲሆን በዚህ መንገድ ለምን እንደሚፈታው የሚል ጥያቄ ቢያነሱ ምክንያት አላቸው ማለት ነው እንደ ችግር እኮ እንደ ባህሪው ነው የምትፈታው ሁሉም ችግሮች አንድ አይነት ባህሪ የላቸውም እኮ ተኮልኩሎ ኦሮሚያ ክልል አይደለም አሁንም አጠብቅ ምክንያቱም ኦሮሚያ ክልል ያለው ችግር በባህሪው ይለያል ባህሪው ምድር ነው የሚለያቸው ሁለቱም ታጣቂ ናቸው ሁለቱም ጥያቄዎች አሏቸው ሁለቱም ከመንግስት ጋር ውጊያ ላይ ናቸው አይ ችግሩ ባህሪ ይለያል ነው ማለት አሁን ሎኬሽኑ ለምሳሌ ይለያል ይሄኛው ደግሞ ነው እንደ እንትና አድርገን ራሱ ማለት ይሄ እንደ ልዩነት ምናም ማንሳት ምናም ተገቢው መስሎ ስለማይሰማኝ ነው ነገር ግን አንድ ችግር እኔ እናንተ ከዚህ በር ስንወጣ የሚመታን እንቅፋት ሁለታችን እንቅፋት መጣ እንበል ግን እንቅፋት አመታቱ ወይም ምን ወላገድበት ባህሪ ምን ወላገድበት ፍጥነት ኢነርጂ ምናም ይለያያል አይደል አንድ ነው ተብሎ አይጠበቅም ስለዚህ ለምን እዛ ድረስ ስታንዳርድ አትቆም ምናም አይነት ነገር እንትን ውስጥ ሎጂክ ውስጥ ልንገባ አይገባም ተገቢ ነው ብየም አላስ ምክንያቱ አንዳንድ ፕሮብለሞች ባህሪያቸው ይለያል አሁን አማራ ክልል ያለው ማለት ይሄ የነሱ ስራ ነው አሁን የኔ እናንተ ጉዳይም አይደለም ጉዳዩ ዝም ብለ እንደመረጃ ማመላከት ነው እንጂኛ ምክንያቱ የችግሩ የፈጠረና አካላት ማለት ተሰቀጣ ተሳታፊዎች አሉንምኛ እንደዛ ስላልሆነ አሁን አማራ ክልል ውስጥ ከዚህ በፊት አሁን አውርተን ነው አለዚህ መድረክ ውስጥ የመከላከያው የመንግስቱን ሚና ወስዶ አከባቢ ላይ ሳውያይ ነበር ለምዶ መከላከያ የሚያውያዩ ለሚሊታንት ያለው ሜንታሊቲ አከባቢ የተለየ ስለሆነ ነው የሚሊተሪ የለበሰ ሰው ወይም ሀገር ይጠብቀኛል ብሎ የሚያስብ ሰው ስነ ልቦ ነው የተሰራበት ውቅር የመከላከያ አካላት ከሸመገሉት እንትን ካሉት ከመንግስት አካላት ይልቅ ሊሻል ስለሚችል ነው ይሄ እኮ በስትራቴጂ የተከሄደበት ነው እንጂ ሳይቆጥ ቀርቶ አይደለም መከላከያ ትልቁ የመንግስት ሚና ወስዶ ምናም ያው የመስራ ቤቱ ጫና ለመጥቀስ ያክል አውርተናል ስለዚህ በዛ መንገድ እንዲህ አርጎ ባካቹ እንትን በሉ እንዲህ በቃ ሰላማችን የላሊበላ ውይይት አውርተናል እዚህ ላይ እናንተ ቪዲዮ ምናም ነገር አይተናል ምን ይመስል እንደነበረ እንዴት እንደነበረ የህዝብ ችግር እንዴት የራስን ችግር ሲገልጽ እንደነበረ ሶ የመከላከያ ሰዎች አውርተዋቹ ጉዳዩ እንዴት ሊለዝብ እንደቻለ ምክንያቱ አከባቢ ላይ ያው መከላከያ ገብቶ አንዳንድ ነገሮችም ምልህ በጦርነት ውስጥ እንትን ፌሽታ አጠብቀም አንዳንድ ጥፋቶች ይጣፋሉ ምናም ነገር ይገባል እና እነዛ ነገሮች የማለዘብ ስራዎች ተሰርተዋል at the same time ደግሞ 40 ምንጭ ችግር ተፈጠረ የሆነ ጊዜ ጋሞ የጋሞ አባቶች ሳር ይዘው አስቆምት ኮንፍሊክት አይደለ የችግሩ ባህሪ ይለያያል ማለት እንደዚህ አይነት ነገሮች ስላሉና አሁን እዚ ሚሊታንቱ ምናም ነገር በአከባቢው ላይ ወይም በሰዓቱ ከነዛ ሽማግሌዎች ውጭ ሌላ አካል ተሰይሞ ቢሆን ኑሮ ችግሩ ማይበርድበት ሁኔታ ይፈጠር ይችላል በርዷል ነው ያልበረደም አሁን ያሉትስ እንደው ያደረጉት ውይይት መፍትሄ ያመጣሉ የሚለውን እንደው መውጫ እናርገውና ከዛ በፊት ግን እንደው የተነሱ ውይይቱ ለተነሱት ጥያቄዎች ከወትሮው በተለየ ትንሽ ጠንከር ያሉትብኝ ሌላ ጊዜ የሚደረጉ ውይይቶች እንደው ለይስሙላ ይመስሉ ነበር አሁን ውይይቶች ላይ ግን በአማራነታቸው የተፈናቀሉ ሰዎች ከኦሮሚያ ክልል እንዳሉ በድፍረት የሚናገሩ ሰዎች ነበሩ
የህገ መንግስት መሻሻል ጥያቄ የሚያነሱ ሰዎች ነበሩ። ቅድም ብዙ ያወራንበት ያወዛጋቢ መሪቶችን ጉዳይ እነዚህ ጉዳዮች ተጠራቅመው እዚህ መድረሳቸው ነው ለዚህ ግጭት ዋና መፍትሄ። እና ደግሞ ተደራደሩ ከፋኖ ጋርም የሚሉ ጠንከር ያሉ ጥያቄዎች ይነሱ ነበር። እነዚህ ጥያቄዎች መነሳታቸውና የተመለሱበት አግባብም ደግሞ ትንሽ ወደ ህዝቡ ስነልቦና ቀረብ ያለ ይመስለኛል እኔ ሳይው ምን ምክንያቱም ቶናቸውንም ሰጣይ እነሱን ለማርገ መናምን የሚል መረዳት አለኝ። እና እነ ጌታቸው ረዳ ላይ ልባቸው ለሰጋት ጫር ያልኩም እሱ ነው። ፌደራል መንግስቱ ወደዛ አይደለ እንዴ የሚል ምናልባት ሰጋት ጫጭሮባቸው ሊሆን ይችላል። ይሄን መግለጫ ወጥቶም ያልኩ ለዛ ነው ቀደም አልገባኝም ስላልከኝ ግን ይሄ ውይይት አሁን የተነሳው ነው። ትግራይ ክልልም እኮ ሄደዋል አይደል? የመንግስት ሰዎች ተሰባስበው ገብቶኛል እኮ በዛ እንድትረዳው ይሄ የመንግስት መዋቅሩ ተረድቻለሁ። ወደዛ መረረት ፈልግ ገብቶኛል። እና አሁን ያሁኑ ስብሰባ ላይ ያሁኑ ውይይቶች ላይ የተነሳው ጥያቄ በጣም ጠንከር ያለ ነው። እና የተሰጡት መላሾች አሉ። ግን ከዚህ ውጪ ፋኖ የት ነው ያለው የሚል ጥያቄው ማንሳት ያስፈልጋል አይደል? ፋኖ ሲባል በፈለኩት ሰዓት የፈለኩትን ከተማ መቆጣጠር እችላለሁ የሚለን የሆነ አካል አለ። 15 ከተሞች ላይ የክልል ርዕሰ መስተዳድሮች ትልልቅ ባለስልጣኖች ይህንን የሚያክል ቁጥር ያለው ሰው ሰብስበው ሲያወያዩ የት ነበረ ፋኖ? እኔ በጣም የዲፕሎማሲም ይሁን የምንም በለው ብልጫ የስነ ልቦናም ኢቭን ብልጫ እንደተወሰደበት ነው አሁን የሚገባኝ። እኔ መንግስት ውይይቱንም ላይፈልገው ይችላል ፎርዛት ማድረግ ከህዝቡ ጋር መወያየቱን፣ ግን እንዲህ ማድረግም እችላለሁ የሚል ሜሴጅ እየሰጠውም ይመስለኛል ለፋኖ እና ፋኖንም ለሚደግፉት ውጭም ላሉ አካላት ፎርዛት ማድረግ። እና ፋኖ አሁን የት ነው ያለው? በዚህ መጠን ደረጃ ሆኖ እንዴት መንግስት አሰጋሉ የሚል ቁመና ላይ ነው ወይስ ያለው የሚል ጥያቄ በደንብ ያስነሳል። ምክንያቱም 15 ከተማ በጣም ሰፊ ነው። ደግሞ ድንገት አይደለም የሄዱት፣ ተደብቀው አይደለም የሄዱት። ሁላችንም እናቃለን መች እንደሄዱ ለምን እንደሄዱ። እና ቁጭ ብለው ያን ሁሉ ሰዓት ሙሉ ቀን ምናምን ጊዜ ወስደው ተሰብስበው አንዳንዴ እኮ አማራን አፈናቀሉ እነዚህ ሰዎች እያሉ ስም እየጠሩ የሚወቅሷቸው ሰዎች አይደል የሄዱት? እነ ሽመልስ አብዲሳ እና አዳነች አበቤ አይደል የሄዱት ያወያዩት? እነዚህ ሰዎች እዛ ክልል ውስጥ መጥተው ሲያወያዩ አንደኛ የሚያሳይህ መንግስት ያለውን ኮንፊደንስ ነው፣ በምን አይነት ደረጃ ሁኔታውን እየመራ እንዳለ ያሳይሃል። ከዛ ውጭ ግን የሚያሳይህ ፋኖ ያለበትን አሁን አቋም ይመስለኛል፣ አነሰም በዛ። ስለዚህ የሆነ ዲፕሎማሲያዊ ብልጫ የወሰደበት አይመስልህም መንግስት? አዎ ምልህ አሁን እኮ ብዙ ጊዜ እንትን ነው ይሄ እኔ የማህበራዊ ሚዲያው ጫጫታ የፈጠረው እንትን ብዬ ነው ማምኑ። ምክንያቱ በየቦታው የምናያቸው እንትኖች በማህበራዊ ሚዲያ ላይ ተመስርተን ነው። አሁን ብዙ ጊዜ ፖለቲካው ምናም ይሄ ያለው አጠቃላይ ለመተንተንም ለማውራት ምናም ሙከራ የተደረገ ያለው እና ምንድን ነው ከዚህ በፊትም በደንብ አውርተነዋል። በቂ የሆነ አደረጃጀት የለውም። አሁን ሲጀመር አማራ ክልል ያለው ታጣቂ ኃይል ማን እንደሚመራው ምናምን ራሱ ግልጽ አይደለም። ቃል አቀባይ የለውም ምናምን እንደዚህ መሰረታዊ ናቸው እነዚህ ለአንድ የትጥቅ ትግል ምናምን የምትላቸው ነገሮች በጣም የሎጂስቲክስ ጉዳይ፣ ቃል አቀባይ፣ መሪ፣ ሶስቱ በጣም መሰረታዊ ነገር ነው። ስለዚህ ዞሮ ዞሮ ግን ምንድን ነው አሁን እንደዚህ ከተማ ተቆጣጠርን ምናምን ነገር ይባል ነበረ ምናምን። እውን ከተማ ተቆጣጥሯል አልተቆጣጠርም ሌላ ጉዳይ ሊሆን ይችላል። ምክንያቱም መቆጣጠር የሚባለው ነገር ላይ መተማመን መቻል አለብን። ምኑ ነው የተቆጣጠረው? የቱን ነው የተቆጣጠረው? ከየት እስከ የት ነው የተቆጣጠረው የሚባል ነገር አሁን ደሴ ደርሼ ብመጣ ነው የተቆጣጠረው ያለው ደሴ ምናምን ነገር ብዬ ማውራት ስለማልችል ማለት ነው። እንደዛ ደሴ ሄጄ ፎቶ ተነስቼ ደሴ የተቆጣጠረው ያለው ማለት አልችልም። እንደዚህ አይነት የትንሽ እንትኖች አሉ የምልህ ከሆነ ድጋፍና ማለት የሆነ ጉዳይ አንድን ጉዳይ ከመጥላትና አንድን ጉዳይ ከመደገፍ በሁለቱም አንጻር ላይ የቆመ እንትን ነው አሁን በአማራ ክልል ውስጥ እየተካሄደ ያለው። በተለይ ደግሞ ቅድም ሳነሳው እንደነበረ ይሄ ደጋፊ ተብዬ ደጋፊ ምን ማለት ነው? ደጋፊ አላውቅም እኔ ግን ዝሮ ዝሮ ማለት እንዴት ነው ድጋፍ የምታደርግለት የሚባለው ጉዳይ ሌላ አይዲያ ነው የምልህ። በተለይ ደግሞ ይሄ ዲያስፖራው ሶሳይቲ እዛ አካባቢ ሆኖ ቴሌቶን ምናምን ነገር የሚያሰባስባሉ የሆኑ ሳንቲሞች ከዛ እነዛ በህገወጥ መንገድ ይገባሉ እዚህ ሀገር ውስጥ ምናምን ምናምን ብዙ ነገር አለ። ያ ይበጃታል አይበጃትም ለዚች ሀገር ከእሱ አንጻር ነው የማየው። ማለት ብዙ ጊዜ እንደማነሳለ ጥቅም ከሰፊው ህዝብ አንጻር ነው የሚታየው። ስለዚህ ለአማራ ክልል ህዝብ ይጠቅመዋል ይህ ጉዳይ አይጠቅመውም?
መሰረታዊ ነገር ነው ማለት ይሄን መመለስ ሲችል ነው ጃምፕ ማድረግ ሲችል ነው ጉዳዩ እንደግፈዋለን አንደግፈውም ወደሚለው እንት መንጣት ምንችለው ዞሮ ዞሮ ግን አሁን አንተ ጉዳዩ እንደሰፋብን ወደ አነሳነው ጉዳይ እነዚህ የክልልና የመንግስት አጠቃላይ የመንግስት አመራሮች አማራ ክልል ሄደው ያደረጉት ንግግር ሽመልስ አብዲሳን እኮ የሚሳደቡ እኮ የሆነ ተራ ዩቲዩበር ነው ኦር የሆነ ቦታ ላይ የተሰባሰቡ ምን የሆነ ማህበር የሚባለው ነገር አለ አሁን ማህበር እንትይልና የሆነ ምን ምንድነው የሚያመሳስልህ ማያመሳስልህ ለህብረትህ ሌላ ጥያቄ ሊሆን ይችላል ግን ማህበር ይባላል ምናም ነገር ከዚህ ሌላ ጨዋታ ውስጥ የት ዛ 50% እዚህ ሀገር ውስጥ የሚዘውሩት የዲያስፖራ ወልድ ስለሆነ ምክንያቱም ከዚህ በፊት ፕሮግራም ሰርተንበታል የዲያስፖራ ወልድ ምን እንደሆነ ፍላጎቱ እዚህ አማራ ክልል መጥቶ ለአንዲት ለአማራ እናት ወይም ለአማራ ብላቴና ተማሪ እሱ ትምህርቱ ስለመቀጠልና ስላለመቀጠሉ መጻይ ህይወቱ የበራለትና የተቃናለት መሆኑና አለመሆኑ ጉዳይ አይደለም እዛ አካባቢ መጥቶ ስለሚይዘው የመሬት የኢንቨስትመንት ጉዳይ ወልቃይት ሂዶ ስለሚይዘው የመሬት ስለሚተክለው ፋብሪካ ነው የሚያስበው ይሄ ግልጽ መተማመን መቻል አለብን ምክንያቱም እኔ ኖርማሊ የኛውጣ እዚህ ሀገር ውስጥ የተፈጠሩ ችግሮች ራሳችን መፍትሄ መቻል አለብን ብዬ ማመን ከመያምን አይነት ሰዎች ነን ይሄ አፍሪካዊ ምንም ሳይሆን እዚሁ አሁን ጠበብ አድርገን ቅርጹ አሁን እዚህ ራሳችን የፈጠርነው ችግር ራሳችን የመፍትሄው አካል መሆን መቻል አለብን ምንድነው በቅንነት መንፈስ ተነሳስተን ምናም እንደዚህ መሆን መቻል አለበት ብዬ ከመያምን አይነት ሰዎች ነኝ እና ዝሮ ዝሮ ይሄ የፖለቲካዊ ወርልድ ፖለቲክስ አሁንም ትንሽ እየተቀየረ ነው እኛ ግራይ መጋባት ነገር ስላለ ነው እንጂ ሌላ ፕሮግራም ከዚህ በፊትም ቃል ገብተን ነበር ማህበራዊ ሚዲያና የፖለቲክሱ እዛ ላይ ፕሮግራም ብንሰራ ደስ ይለኛል ምክንያቱም እሱ ስለሆነ ብጅታ እየፈጠረ ያለውና ሽመልስ አብዲሳን አዳነች አቤቤን ምናም ሲሳደቡ የሚውሉ ሰዎች አማራ ክልል ሄዶ ህዝብ ጋር ያው ያያሉ ሰዎች አይደለ አንድ መረዳት ያለብን ነገር እኛ እዚህ ሀገር ውስጥ መንግስት እንዳለ ነው መንግስት አለ ይሄ ማምን ይችላል ድሮን ያለው ምን ያለው አሁን ድሮን ስል ሌላ ቶን እንዲሰጠው ፈልጌ አይደለም እንትኑ ነገር ግን በቂ የሆነ መከላከያ ኃይል ያለው አሁን ከሶማሊላንድ ጋር አይምን ከሶማሊያ ጋር ለመዋጋት ዝግጁ የሆነ የመከላከያ ኃይል እስከ አፍንጫው የታጠቀ ሰራዊት በዛ ላይ ደግሞ ያው አገር የሚመሩ አመራር ያሉበት ወደድክም ጠላህም መቀበል መቻል አለበት ሊዋጥልህ ይገባል ወደድክም ጠላህም ለምን ብትለኝ ያሁን በዚህ ጉዳይ ላይ እምነት ካላሳደረን በሚመጡ በመጪ ጉዳዮች ላይ ራሱ አንተማመን ምንስስ እምነት ላይ ኖር ይችላል ፐርሰናሊ ነው ማለት አሁን ባለህ ነገር ላይ ደስተኛ ካልሆንክ በመጪ እጅ ላይ በሚኖረው ነገር ላይ ምንም ደስተኛ ትሆንም እርግጥ ነው ስለዚህ አስፈጽምልሃለሁ እየተባለ ምንሽር ምናም ማወዛውዝ ተገቢ አይደለም አሁን አማራ ክልል ውስጥ በርካታ የመንግስት ባለስልጣናት ተገለዋል አሳሲኔሽን ተካሂዶባቸዋል በጣም አደገኛ ነገር ነው አሳሲኔሽን ማካሄድ ማለት ያው ታውቃለህ የአንደኛ ዓለም ጦርነት የፈጠረው አሳሲኔሽን ነው ስለዚህ እንደዛ አይነት ሁኔታዎች ውስጥ የተገባበት ሀገር ነው እንዶም በሆደ ሰፊነት ጉዳዩ ያያየው ነው ብዬ አስባለሁ መንግስት ምክንያቱም እርሻ እንዳይታረስ ምን እንዳይል እንቅፋት የሆነ ምክንያቱም አሁን ያለው አጠቃላይ የወልድ እንትን ኢኮኖሚ በጣም እየተዛባ ነው ያለው የፊት ለፊት ላይ በጣም አደገኛ ጊዜ ነው እየጠበቀን ያለው ስለዚህ ይሄን ፎርዋርድ በጣም ሩቅ ተመልካች መሆን መቻል አለበት ይሄኛው ደግሞ በሆደ ሰፊነትና አጠቃላይ የጋራ ራዕይ ባላችሁ አሁን ምንድነው የጋራ ራዕያችን የምትለው ነገር ብዙ ነገር እየተበጣጠሰ ነው የጋራ የሚባለው ነገር ምልህ አሁን ኢትዮጵያ ምንም ስላልን አይደለም የጋራም ተሆነ ኢትዮጵያ እንደዛ ስላልን የጋራ ተሆነ እኔ እናንተ የጋራ ህልም ያስፈልገናል ዛሬ ስለምንኖረው ነገ እኔ እናንተ ልጆች ይኖርናል ልጆች ለልጆቻችን ምን አይነት ኢትዮጵያ ነው ምን አይነት ሀገር ነው እየተሆነ ያለ ነው ይሄ ነው የጋራ ራዕያችን መሆን ያለበት እንጂ ኢትዮጵያ የሚለው ታይትል ለኔ ጉዳይ አይደለም ብዙ ስሜት አይስጠኝ ምክንያቱም እንትን ይላል ይሆን ያዛባብኛል ሁኔታው ምክንያቱም ምንድነው እዚህ አካባቢ ውስጥ ሌላ ቢዝነስ እየሰሩበት ሰው ጉዳዩ ያወቁት እየገባኝ አልሽወድም
يعني سويت بيزنس لسربت إثيوبيا بيلو نقدر نتوالى كلام كإثيوبيا ويناتين يا هون راسين بإثيوبيا ويناتن ميكال سأسونيز إثيوبيا ويناتن بيلو نتايتل جن بزوج بيزنس لسربت سلا تاتالو سلا بشاك كتوت بميل كذي نقدر نيلورد متشل سوار اللون بميلو ملال فهم كم من يوم سنة قالن السنة ملء يا وزي كل تفاتت من يعلن ولايف السنة ملء كلهم ايديولوجي كلهم يهون نقدر كذا ترف لما سرات كترف لما جيت مسارة كلهم لا لا كلهم ترونا جرالو كلهم دعمو كذا ترونا جرلي لما ترف لراسو ما لما ترف مسارة بزو نميامس بزو سونا جرالو جنن دو كذي سفاهة نجران استران موج عندي هونن أمر أكل روس يتدرج ويجت فريم ما يهون على بلن تب كارلن وي كذي في تم بزو ويتوش تدرج قالنا كارلن أهو اللي يتم يدرج قوي يلي لكن للرسام استران درا ما رامتو የፌደራል መንግስት ባለስልጣናት አማራ ክልል መጥተው ስለአውያዩት ነው እንጂ በዛው በአማራ ክልል ደረጃ ኢቭን ጠቅላይ ሚኒስትሩ ራሱ የሄዱባቸው ውይይቶች ተደርጎ ያቃሉ። አዎ አብለና አሁን ለወደፊትም ሄዶ በተደጋጋሚ መወያየት አለባቸው። አዎ ግን ውጤት ያመጣሉ ወይ የሚል እኔ ውጤት ያመጣሉ ከዛ ይልቅ ከዚህ በፊት ምናልባት አንስተው ነው ይሆናል ምናልባት የታጣቂዎቹ ወገን አቋም አለመጨበጥ ካልሆነ በስተቀር ድርድር ማድረጉ አይመረጥም ወይ ውይይት ስታደርግና ድርድር ስታደርግ አውትፑቱ ይለያያል ከነዚህ ነገሮች የምታገኙ ድርድር ሲሆን ብዙ ጊዜ ምሳሌ እናደርገው ፕሪቶሪያውን አይደለ ሰላም አምጥቷል ብለን አሁን ትግራይ ክልል ውስጥ ያለውን ሰላም ወደርንም ተላንም እኮ አሁን ተሰው አይሞትም በጦርነት አይደለ ያንን ነገር ሊያመጣ የሚችለው ከውይይት ይልቅ ድርድር ነው ውይይትንማ ደግመን አደረግነው አንዳንድ ፓርቲዎች ዛሬ ጧት ሰሰማ ነበር አንድ ምረጃ ከውይይቱ መደረግ ለምሳሌ ይዜማ ውይይቱ መደረጉ ጥሩ ነው ፍሬያማ እንዲሆን ምናምን ግን እነዛ ተገፍተናል ብለው የሚያስቡትን ማካላት ደግሞ ያካተተ ቢሆን የድርድር መልክ ቢይዝ ጥሩ ነው የሚል ሐሳብ የሚሰጡ የተለያዩ 3 4 ፓርቲዎችን ሰማ ነበርና ፍሬያማ ይሆናል ብለ ተጠብቃለ ከዚህ በፊት ካሳለፍናችሁ ውይይቶች አንጻር ውይይት በባሪው ፍሬያ እንትን ያደርጋል ፍሬያ ያመጣል ምንግግር መኖሩ ማለት አይደለም ግን አሁን የተደረገው ውይይት ኔቸሩን ስታዩ እንዲባበብ ኔቸሩን ስታዩ ህዝብ ይጠይቃል እነዚህ ምላሽ ይሰጣሉ የተለመደ ነገር ነው ሁሉም አካባቢ የሚደረግ ነው ኢቭን ፓርላማም ዛሬ የሚደረገው እኮ እንደዛ ነው አይደለ ግን ጉዳዩ የሚመለከታቸው ሰዎች እዚህ ውይይት ላይ የሉም አሁን ጉዳዩ የሚመለከታቸው ማለት ችግር ውስጥ ያሉ እየተዋጉ ያሉ ፈጠሩም ካልን ችግር የፈጠሩት ወይ ደግሞ ተፈጠረባቸውም ካልን እየተጎዱ ያሉት እነዚህ አካላት የሉም ውይይቱ ላይ ያለው አሁን በጦርነቱ ምክንያት ተጎዳን ያሉት አካላት ነው አይደል ያወያየን ያለን ህዝቡን ነው በሌላ ማለት እና ከዚህ አንጻር ውይይቱ ያላቀፋቸው ሰዎች ስላሉ ምን ያህል ፍሬያማ ሊሆን ይችላል የሚል ሰጋት ስላለኝ ጥሩ ነው ምንድነው ህዝብ ነው የሚቀድመው ግን በነገራችን ላይ ዝም ብሎ ታጣቂ ኃይል ምንም አታስቀድምም ህዝብ እናት አባት ሽማግሌ የሃይማኖት መሪዎች ህዝብ እንላቸው እነዚህ አጠቃላይ ህፃናት እነሱን ቃል የሚያጠቃልል ነገር ባይሆን ምክንያቱ እንትን ያደርጋል እነሱ ኤክስክሉድ ይደረጉ ማለት ግን አይደለም ሳይሆን ግን የሆነ ጥሩ ነገር ኢሜጅ አይፈጥርም ተብሎ ስለሚታሰብ ያው ከዚህ ከህፃናት ጋር የሚከራከሩ ሰዎች እናም ስለሉ እንደዛ ስለሚባል እንጂ በጣም ኢንክሉሲቭ የሆነ እንትን ነው ውይይት ነው የሚደረገው እየተደረገ ያለው ህዝብ ጋር ተወያያለ ህዝብም እንደው የሚፈልገው የሚለው ነገር መጀመሪያ ማወቅ መቻል አለበት እንደ መንግስት ህዝብ ችግሬ ምንድነው የሚለው ነገር ሊነገር ይገባል ችግሩን መረዳት መቻል አለበት የነዛን ችግር ተረድተህ አበጥረህ ካወቀው በኋላ ከዛም በኋላ ነው ብዙ ነገሮች መውሰድ የምትችለው ምክንያቱም ኑ እንነጋገር ምናምን ያው በሩ ክፍት ነው ተብሎ ይታሰባል የመክልሉ መንግስት ኑ እንነጋገር ምናምን ብለህ ኮሊንግ ምናምን ታርግ ይችላል ያው መቶ የሚነጋገር ሰው ይነጋገራል ችግሩ ግን ማን ነው ጉዳዩ ያን ሁሉ እንቅስቃሴ ወክሎ መጥቶ እንትን ውክልና ያስፈልጋል እንጂ ያን ሁሉ ታጣቂም ጋር ምናም ሰላም እየተባባል ካትብልም ስለዚህ ማን ነው የሚለው ነገር መጥቶ እንደዛ ነገር ውክልና እሱ ከዛኛው ጎራ ሬዲ ከሆነ ነው ማለት ለዝግ ለውይይት ለንግግር ዝግጁነት በዚህ ይለካል ዝግጁነህ አይደለህም አንተ ማን ነው ወክለህ የምትልከው ምንድነው አይዲያ በጽሁፍም በሰነድም በቃልም ሊሆን ይችላል ያ የኔን ኃይል ኦር የኔን ድርሻ ወስዷል ብለህ መታስበው ሰው እሱ ጋር መነጋገር መቻል አለበት ይሄ ዝግጁነት ያሳያል ስለዚህ ምለ አሁን ይደራደሩ ሲባል ዝም ብለህ አትደራደሩ አሁን የመጀመሪያው ስቴፕ ይሄ ነው
كذا ريدي نفسه يساي حال بركفت اللي هون يشلان كذي بفيتم يجزي قرب ساتونا برا بزا جزي قرب يتساك على هونم على هونم يجزي قرب مستأثنا على مستأت يا باور وراسو سو ينقرح عندهم قد ينقرح سلزي متو من نجا مارس يا تذاك هاي المتو من نجا قرب تقولي تا يفتر على تبو تصفي الدرجال تصفي الدرجال بس كانوا قن ريدي نفسه يلا أي مسلين مكناتو وكيل أسفل الجار، وكيل أسفل الجار، شور. سلزي زايان سيمو منامن وده تربيزا كربو من نجاجر يشجرو عنده مغرف مغرفته تتكهم فتاميلو أكل كأسفل الجوار. يعني هلو ميليتانت. أرلا ما. إيه نفتت كاردون دين تسان نجاجرنا بقى شجراش أنت فتول. أو بزي بزي منام بلا أسم بتكرين يقام قاصر التوت لم قبس كوت على سجمر. وده تورنا تكرين لوستي أيام ده شجرني أيوه تهين نبره. مكنا أقولك بترجع جامعي نبرس على ما يصير فوتش منام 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 نقدر من بله نترهاو من بله نوسا تتك أورد مثله ميلو نقدر تنش فتنة هون بتال يبي يسرانو بسوا ليلا يبي يسرانو درو دروغن بس دي كده إلي عندي هاي نتريدينس أسفل قال كذا عن قريه من قست أسفل لقيم بلو ميامنو نقدر مسدي مسلينيا مكنا تو عن تلقو أنتلو تكنيكو هزبوي ما ترقلون عن نزاعروس ك TDF ك شنم ك أنتنا فانو مي يجينا يعلنوا أنتن إيه نو أنا بكلمه كونغا لقلته هزبوست إنها تنتنوست إن ده مادة بكنو ما يعوني إيه يتتقلار لهم إيه بزي منقد يهزب تجري في فتلة ولا عيد تبكم مكناتو هزباوي من مالتن هزباوي مكناتو أنا لا أكلين شلال ما نمكو تكلم مصر أبي كو يا غرتو بريزيدنت يا غرتو تكلم مصر ولا بتاعي كو ما نم ما يكسو كو على زي غرتو هي إن كونسيدر مرة قال لبن أي ملكة تو مين سوية حزب من أم بله ما هو نبدي لبهم مكناتو عندي عندي هاي نس نجاروج عندي مرة رات أم سفي هون مرة رات في اللي قال عندي إيه حزبوي من أم يالك هذا حزب تنا قال له كل ترى قال له تنا قال له يا شنيجا بتشارلم أمين فانو قبل شهر لم يهمنه. هذا السمت هم شئني قام بدي أنت نقولش يكنا ونا ميل تصفى لي يعني تصفى ده قالوا. مكناه تكذب في تمن دوره أو يهون يه لوكيشن علي منام منام تنش أنتون يه تاكتيكال أو نيا ما انقلت أو أنتن على تنش ديفرنس على. عند زان قولش مال منجس مانج مير رقبت تنش اللي تشجر ميشل بتي شئني نمر. أنجي اسكم تك أكمل له إيه مينكس تك مسفتة تشيلها لما لا يسول زي يو هزمة أنا قاعد أقرأ لك هزبوها له كل ترى قال له من أم كذا بوها له بتاع معرف إن قريه ويتهم دمو فريوش مليون دم يشلو بمكترت دمو كان أتلا نيو من تلا تشونا قروش كن روش لالو در در ما درج على ما درج ولا يتكلا يمستوا أنا سواق شو زاري بمكربيت أنا سواق شو قديو تشالو بزو سفينة غروتشين دا سوال من الوقت بدهم بدهم مول سنارة مت أنت كتاتلن يمكتلو برنامج تشلك كتمل كاتو تشاتشين غير من نجناي مدرسة غوداي يهون على بياس سوال لو لزاره جنو ده تمل كاتو تشاتشين إذاني مت أنا ورسا غوداي هني مثلا برا أبراشون كويتا تشوسنا تكتاتلا تشون الجعات رجعنا مثلا جنالن بروش برنامج تشاتشين دعمنا سكمن لاجين تشو مل كامن لو يتمين ينزلين سنة بتاتشوارلن أصحاب استيرو تشاتشون بتلم مدوتي هسا مسجى من غروش بكل بتادرسون للا لل برنامج تشين جواتي ونارننا تنستلن